የሀገር መልክን በአዋሽ ኢትዮጵያ በጦርነት ድርንጂ ፖለቲካዊ ግዜ ያሸናፊ ያሎንላትም የቅርቡን ካድዋ እስከ ዘንድሮ ውጊያ በነመለከት እንኳን የጦር ድልን እንጂ የፖለቲካ አሸናፊነትን ብዙ ጊዜ አናይም። በ1928 በዳግም ጣሊያን ወረራ ወቅት የኢትዮጵያ አርበኞችና አጼ ኃይለ ሥላሴ አማካኝነት ከ5 አመት በኋላ ጣሊያን ተሸንፋ ተባራለች። ኢጣሊያን መባረር የኢትዮጵያ ጦር ድል ያመለክታል እንጂ ከድሉ በኋላ ግን ቀዳማዊ ኃይለ ሥላሴ ከጣሊያን ጋር ያደረጉትን ሊቃን የሙሽማዎቹን ሁኔታ ሲታይ በዲፕሎማቲክ ዘርፍ አሸናፊነታቸውን የማያሳይ ነው። አርበኞች ከፖለቲካው ተገለለው ከዳተኞች ለሽልማት ተበረታቱ። የኢትዮጵያ ፖለቲካም የፈሪዎችና የባንዳዎች ተደርጎ በአርበኞች ተፈረጀ። ያኔ የተጀመረው የሀገር ባለውለታነት ክህደት አርበኞችን በባንዳ ፖለቲካ እንገዛም ብለው ተነሱ። በረጅም ጊዜ ሂደት ባይሳካም የ1966ቱ ለካ ንጉሱን ማውረድም ይቻላል እርሾን የጣለ የ1953ቱ ግልበጣ ተከሰተ። በኢትዮጵያና በሶማሊያ በ1970ዎቹ መግቢያ የተደረገው ጦርነት በኢትዮጵያ አሸናፊነት ተጠናቀቀ። የጦርነት ድሉ ግን በደርግ ፖለቲካ ላይ የህዝብ አሸናፊነት የተረጋገጠበት አልነበረም። በ1928 በ1989 መጨረሻ እስከ 1992 የተደረገው የኢትዮ-ኤርትራ ጦርነት ደግሞ በኢትዮጵያ አሸናፊነት ቢጠናቀቅም የፖለቲካ አሸናፊነት ግን ፈጽሞ አልተስተዋለበትም። የኢትዮ-ኤርትራ ኢትዮጵያን የባህር በር ባለቤት አላደረጋትም፣ ወይም ደግሞ ጦርነቱ ከሰብአዊ ጉዳት ባሻገር ሌላ ያተረፈላት ነገር የለም። ኢትዮጵያውያን በጦርነት እንጂ በፖለቲካ ያለማሸነፋቸውን መንስኤ ስርዓትና ሀገራዊ ራዕይን የሚሸከም ነጻ ተቋም አለመፈጠሩ ነው የሚሉ ብዙዎች ናቸው። የአክሱሙ ወደ ላሊበላ፣ የሐሩሩ ወደ ጎንደር የሚሻገረው ስልጣኔ እንኳን የተቆራረጠና የመላውን ህዝብ ባህል የቀየረም አልነበረም። ፋሲለደስ ቤተ መንግስት ጎንደር ላይ ቢሰራም ያን የመሰለ የህንፃ ውቅር ወደ ህዝቡ አልተሻገረም። እውቀት በጥቂቱ ሊቃን ብቻ የታጠረ ነበር። በነጋሲውና ባንጋሹ መካከል ያለው የማህበራዊ ደረጃ ልዩነት የተራራቀ በመሆኑ ህዝቡ የሊቃኑን በጎ ነገር የሚቀስምበት ሜዳ እንኳን አላገኘም። ሀገር በተመጋጋቢነት የምትጓዘው ባህላዊውንም ሆነ ዘመናዊውን ቢሮክራሲ የተከተለ ተቋማዊ መዋቅር ሲኖር ነው። የኢትዮጵያ ታሪክ ከመንግስትነት ባህሪ ይልቅ የፓርቲነት ተክለ መዋቅር ባለው ስርዓት የተመላ ነው። የኢትዮጵያ መልክ የገዢዎች አምሳል እንጂ ገዢዎች የኢትዮጵያዊነት ቀለሞች መሆን ግን አልቻሉም። ለምን? የንጉሱ፣ የደርግ እንዲሁም የኢህአዴጉ የኢትዮጵያ ቀለም ይለያያል። ኢትዮጵያውያን በመንግስትነት ዘመናቸው ያስቀጠሉትን የቆዳ ቀለማቸውን ብቻ ነው። ሌላው ነገራቸው እንደ መንግስትነት ባህሪያቸው ሲቀያየሩት ኖረዋል። ለዚህ ሁሉ የስር ምክንያት የማይቆራረጥ ስርዓትና ትናንትን ከዛሬ ጋር አገናኝቶ ወደ ነገ የሚሰፋ አሻጋሪ ተቋም ያለመኖሩ ነው የሚሉ ጥቂቶች አይደሉም። በኢህአዴግ ጊዜም የተፈጠሩ ተቋማት የፓርቲያዊነት ግልጋሎት ከመስጠት ያለፈ ትናንትን በዛሬ ትከሻ ላይ ለነገ የሚያስረክቡም አልነበሩም። የተከበራችሁ የአዋሽ ቤተሰቦች እንደምን ሰነበታችሁ? ይህ ሳምንታዊው የሀገር መልክ ፕሮግራማችን ነው። የሀገር መልክን በአዋሽ የሀገር መልክ ፕሮግራማችን የተለያዩ ዝግጅቶችን ይዞ አሁን ጀመረ። እንግዶችን ጨምሬ ከቴክኒሽያናችን ጋር የሚቀጥሉትን 120 ደቂቃዎች አብረን እንቆያለን። ዛሬ በሁለት ክፍል የተለያዩ ጉዳዮች እናያለን። የመጀመሪያው የትግራይ ስደተኞችን በተመለከተ የትህነግ ባለ ሁለት መልክ ጦርነት እንዲሁም ኤችአር 66ን አስመልክተን ከክቡር አምባሳደር ሙዝ ጋር ቆይታ እናደርጋለን። በክፍል ሁለት ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሰሞኑን በተለይም ባለፈው ሳምንት የነበረውን ትርምስ አስመልክተን ወደ አንድ የተቋጨ ጉዳይ ላይ እንደደረሱ የሚያመለክቱ ፍንጮች ይታያሉ። ይህንም አስመልክተን ከዶክተር ጀማል ጋር በዚሁ ጉዳይ ላይ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እኔ ፕሮግራሙን እየመራሁ ከስቱዲዮ ዳርሰማ ሶሪ፣ እንዲሁም ከዚሁ ከስቱዲዮ የመጀመሪያውን ክፍል አንድን እንግዳ የሆነው የተከበሩ አምባሳደር ሙዝ አብረናችሁን ቆያለን። ቴክኒሽያናችን ዘላለም ደግሞ እኛና እናንተን እያገናኘ እስከ ፕሮግራማችን ፍጻሜ አብረን እንቆያለን። መልእክት፣ አስተያየት፣ ጥያቄዎች ካላችሁ በ0115543316 በ0115543319 ዘላለም ያስተናግዳችኋል። መልካም ቆይታ።
ጓንደና መጥልበል ጓንደና ቆየ ያ ቶንሲል ነው መሰለኝ ትንሽ ድምጽ ይጥሩ አይደለም ዛሬ ዳርስማ በጣም ደስ ብሎኛል እኔም አንጋፋ ጋዜጠኛ ነህ በጣም ወድህና ማከብርህ ነህ በኢትዮጵያ የተከበርክ ሰው ነህና አንተንም ጓንደና ቆየ አዋሽም ጓንደና ቆየ አሁን ያለንበት ሁኔታ እንግዲህ ትንሽ አስቸጋሪ ሆናል ከሀገራችን የተመሰቃቀለ የፖለቲካ ማቆቁ ሁኔታ አቋያ እንዲሁም ደግሞ የውጭ ጫናውንም አስመልክቶ በተለይ ኤችአር 6600 ነው የተመለከቱት ጉዳዮች ምናልባት አሁን ካለው ዓለማችን ካለችበትም ከፍተኛ ችግር አቋያ ምክንያቱም ችግሩ ወደ ዓለም አቀፍ ሁኔታም እየዞረ ስለሆነ እነዚህ ነገሮች ዛሬና ያለን ብዬ አስባለሁ እስኪ ከ መጀመርሶ የትግራይ ሰውነት ስለዚህ በተለይም የትግራይና የኢትዮጵያን ሁኔታ በከፍተኛ ሁኔታ እየተከታተሉ ፈርለማ ሲያስከሚጥሩ ኢትዮጵያውያን መካከል አንዱ ነው ማለት ይቻላል እና እስኪ አሁን ትግራይ በምን ሁኔታ ነው ያሉት ባለፉት ጥቂት ሳምንታት በህዋት ተንኳሽነት የተነሳ እርዳታዎች ወደ ትግራይ እንዳይገቡ ከፍተኛ ችግሮች እንደነበሩ ነው ምናልባትም እንግዲህ ካልተሳሳትኩ ትላንትና የተወሰኑ እህሎች ምግቦች እና መድኃኒቶች ገብተዋል የሚል መረጃ አለ እስኪ ትግራይ እንዴት ናት ከሷን ጀምር አመሰግናለሁ በመጀመሪያ ስሜ ማስተካከያ አለበት ኦዝ ነው የሚባለው ግን አቶ ኦዝ ገብረ ህይወት የሰላም አምባሳደርና የሰላም ተሟጋች የመልካም አስተዳደርም ተከራካሪ ነኝ ኢትዮጵያውነቴ ነው መከራከረውና ይሄ እንዲሆን ህዝቡም እንዲያቅ ፈልጋለሁኝ የትግራይ ሁኔታ ሁሉ ጊዜ ተናግረን ጋዜጠኞችንም ህዝቡንም ምንም በችግር ላይ ያለው ህዝብ ነው የሚያሳዝነኝ እኔ የትግራይ ህዝብ በመሐከሉ እንዲከፋፈል ለ17 አመታት በጨላማ በ27 አመታት አንድ ነገር ሳይደረግለት አሁን ደግሞ በ4 አመት እንደምታዩት በጣም በሚያሳዝን ሁኔታ ነው ያለው እና ህዝቡ በጣም ከሚያሳዝን የሚበላም የሚጠጣም የሚለበስም የህክምና ምንም ነገር የህዝብ ለህዝብ የሚሆን ፍጆታ የሌለበት በእነዚህ ጨላማ አምጪ ሆኑ ሽፍታዎች በስቃይ ላይ ነው ያለው አሁንም ቀድም እንዳልከው መንግስት በአየርና በየብስ እንዲገባ ፈቅዶ ያው እንዳይሆን ከሐሙስ አካባቢ ጀምሮ ወደ ትግራይ እየገባ ነው ያለው ያው የተባበሩ መንግስታት ወይ ደግሞ እርዳታ ሰጪዎች እያስገቡ ነው ያሉት ተፈቅዶላቸው ማለት ነው ነገር ግን ይሄ ሽፍታ ደግሞ በኤልትራ በኩልም ትንኮሳ ፈጥሯል በሌላ በኩልም ትንኮሳ ፈጥሯል በዚህ ሁለት ቀን ውስጥ ስለዚህ ምንድነው ይሄ ብለህ በታስበው ጠይቅ ወይ ደግሞ የትግራይ ህዝብ ተርቦ በረሃብ ወደሱ እንዲሰለፍ አለማው ይሄ ነው የእርዳታ እህል እንዳይገባ ህዝቡ በረሃብ እንዲያልቅና እንዲሞት የሚደረግ ሁኔታ ነው ከሚገርም እኔ የሚያዝን እቦነት ስነግርህ እያለቀስኩ ነው የምነግርህ ይሄ ህዝብ ምንድነው የተረገመው ምንድነው የተደረገው እነዚህ መፈጠራቸው ምንድነው ለትግራይ ህዝብና ለኢትዮጵያ ህዝብ ኢትዮጵያን ለማፍረስ ትግራይን ለመበተን ለማስራብ ለመሞት የሚደረገው ሩጫ ምንድነው ነው እኔ የሚገርመኝ እነዚህ ሰዎች በ67 ተመሰረቱ ከ67 ጀምሮ የትግራይ ህዝብ እረፍት አላገኘም ከ67 ጀምሮ የኢትዮጵያ ህዝብ እረፍት አላገኘም ስለዚህ የትግራይ ህዝብ በስቃይ ውስጥ ነው ያለው አሁንም የመንግስት ሰራተኛው በል ነጋዴው በል መምህራኑ በል ሐኪሙ በል ገበሬው ወደ ጦርነት እያስገባው ነው ያለው ወደ ጦርነት ዳግማው ጦርነት አሁን ትንሽ የኢትዮጵያ መንግስት ግጭት አቁም ያለው ተኩስ አቁም ያለው ማለት ነው እና እርዳታ ይግባ ብሎ ሲፈቅድ እነሱ ደግሞ ወደ ትንኮሳ ወደ ጦርነት መግባታቸው በጣም ያሳዝን ነው
እና ዛሬ ነው በኤልትራ በኩል የሰማሁትና በዛ በኩልም በዛላምባሳም በጾረና አካባቢ በተለያዩ ቦታዎች ትንኮሳዎች እንዳሉ ከተላንትና ጀምሮ በጣም ያሳዝን ነው። በሌላ በኩልም ረታ በሚገባበት አካባቢ እኔ በግሌ የሰማሁት ነው ምነግረህ የተሰጠ መግለጫ የለም ግን ትንኮሳ ፈጥሮ የትግራይ ህዝብ እንዲራብና በረሃብ እንዲሞት በጦር ወደ ጦርነት ገብቶ በጦርነት እንዲሞት የትግራይ ህዝብ ሰው አልባ እንዲሆን እየተደረገን ያለው ህዝቡም ቀደም ሳጫውተ ነበርና አሁን ምንድነው በአድግራት አካባቢ እኔ የሰማሁት ይሄ ገለባ የፈጨነው ሰው እየበላ ያለው ገለባና ሳር ምናምን እየፈጨ ሲበላ ወጣቶች ምንድነው ያሉት ከሚያሳዝነው ያ ገለባ ተፈጭቶ ሲወጡት አይዋጥላቸውምና ውሃ አርገው መዋጥ እንኳን እንብብሏቸዋል እንብሲላቸው መውረድ እንብሲል ከጎረራቸው ላይ ደብረጽዮን ውረድ ማለት ጀምሯል። እንግዲህ በአፋቸው መናገር ስለማይችሉ ያው በሽሙር ነው በጎን ነው እየተናገሩ ውረድልን ያሉ ነው ያሉት። ስለዚህ ጎሮሮም ማይወርድ እህል እየበላ ህብረተሰቡ ነው ያለው ሳር እየበላ ገለባ እየበላ ያለበት ሰዓት እነሱ ግን እንዳያያቸው ንጌታቸው ወረዳ ዘንድ በሬዋጥ ዘንዶ መስለው ህዝቡ ግን በረሃብ ያለቀ እናት ሞታ ልጅ እየጠባ ልጅ ሞቶ እናት ልታጠባ እንትን ያረገች ያለችበት ሁኔታ ያለውና በጣም የትግራይ ነገር በጣም ያሳዝናል። አሁን ግን አማራጭ ያረገ ያለው ወደ አማራ ወንድሞቹና አባቶቹ እየመጣን ያለው ያስኪ እሱን መናንሰው ሁለት ገጽታ አለው ነው የሚባለው። ምናልባት ከተወሰኑ ቀናት በፊት ወደ ማህል ሀገርም የመግባቱ ነገር በከፍተኛ ሁኔታ እየተከናወነ እንደሆነ አንዳንድ መረጃዎች ያሳያሉ። እነዚህ ነገሮች ምናልባት ውጊያው እየተከናወነ ያለው የእርስ በርስ ውጊያ ከመሆኑ ጋራ የሚፈጥሩት ተጽዕኖ ሊኖር ይችላል የሚል ግምት አለ። እንግዲህ ከልምዶቻችን ነው እነዚህ ነገሮች የምናየው። ትህነግ ከትግራይ ተነስቶ እስከ ሸዋሮቢት እስኪደርስ ድረስ ያሰማራቸው በመሃል የውስጥ አርበኞች ነበሩት። አንደኛ ቀድሞ እዛ የተቀመጡትን፣ ሁለተኛ ደግሞ ተልኮ ይዘው የሚመጡትን በማቀናጀት አብዛኛው ከውጊያ ውጪ በሆኑ ሁኔታዎች ነው ቦታዎች ሲያዙ የነበሩትና እነዚህ ነገሮች ከዛኛው ጋር እየተያየ ምናልባት አስቸጋሪ ነገር ይኖራል የሚል ግምት በአንዳንዶች ዘንድ አለ። በእርግጥ የትግራይ ህዝብ ኢትዮጵያዊ ነው። ወደ ማንኛውም ኢትዮጵያ አካባቢ ወንድሙ ጋር ሄዶ ችግሩን የማካፈል ከችግሩ የመወጣት የዜግነት መብቱም ነው ብያስባለሁኝ። ግን ከዚህ አኳያ እንደዚህ አይነት የፖለቲካ ደባዎች እንዳይሰሩ ምንድን ነው መደረግ ያለበት? ከባድ ነው። አሁን ቅድም እርሶ እንዳሉት በዛላምበሳና በጾረና በኩል ከኤርትራ ጋር ውጊያ እንደተጀመረ ነው ይህን ዘመን። እንደገና ደግሞ ትናንትናና ከትናንት ወዲያ ገና እርዳታው ከመግባቱ ዘለው ሰርዶ አካባቢ የኢትዮ ጅቡቲን የግንኙነት መስመር በመቁረጥ የመንግስት ከመንግስት ጋር የመደራደሪያ ነጥብ ለማድረግ ጥረት እያደረጉ ነው። ይሄ ቀላል ነገር አይደለም። በከባድ መሳሪያ በከፍተኛ የሰው ኃይል ነው ተጠናክረው ይሄን ነገር ጀምረውታል የሚባሉ ኦልሞስት አፋሮች እየተቋቋሙት ነው። ግን እነዚህ ነገሮች እስከ መቼ ነው የሚቀጥሉት? ተኩስ አቁም ስምምነት እያለን ህዝቡስ መቼ ነው የሚነቃው? የትግራይ ህዝብ አሁንም በጦርነት ይማገዳል። ከዛ በኋላ እሱ ይራባል፣ እንደገና እሱ ይቸገራል፣ እንደገና ኢትዮጵያዊ ነው ይሄ ሰው ተጎዳ ብለን እንደገና አንድ ነገር እናደርጋለን። እና እንዴት ነው መሆን ያለበት? ትንሽ የተዘበራረቀ ስሜት ያለ ይመስለኛል አምባሳደር። አዎ ልክ ነህ። እኔም ከዚህ በፊት ጊዜው አስተዳደሩ ወደ መቀሌና መከላከያ ሰራዊታችን ወደ ትግራይ እንደገባ የተደረጉ ነገሮች ነበሩ። እኔ ብዙ ጊዜ እናገር ነበረ ወደ መቀሌ ከተለያዩ ቦታዎች በስደት ደረጃ የመጡ ሰዎች ነበሩ፣ ስደተኞች ተብለው። ከዛ እዛ ውስጥ የጊዜው አስተዳደር ብዙ ጊዜው አስተዳደሩና መንግስት መከላከያው ብዙ እርዳታ እየሰጣቸው ነበር። ከ60 እስከ 100 ሺህ ነበሩና ከዛ በኋላ አይ እስቲ ተኩስ አቁሜ ልውጣ፣ የትግራይ ህዝብ እስቲ ራሱ እንትን ያድርግ
የሚለው የፌደራል መንግስት ሲወስን መከላከያም ሲወጣ ዘይ ነበሩ ስደተኞች ተብየው ምንድን ያደርጉት ቀጥታ ስንዴ የሚሰጧቸው ቀለም የሚሰጧቸው ምን የሚሰጧቸው የጊዜው አስተዳደር የነበሩት ዛው ይቀሩ ማለት ነው ሳይሰሙ መውጣቱን ሳይሰሙ የቀሩ ማሰር እና መሳሪያ ነው የታጠቁት ወዲያው ከመሬት ቆፍረው ከመሬት ቆፍረው መሰራ ሲያወጡ መቀሌ ቁጥጥር ያደርጓት እነሱ ናቸው። ከዛ ደግሞ ቀደም ብለው ደግሞ ማይካድራ ጨፍጭፎ ወደ ሱዳን ይሄዱት እኔ በሚዲያ ተናግሬ ነበር። በሚዲያ ወደ ሱዳን ሲሄዱ በሚዲያ ይኔ ተናገሩ ነበር ጦርነት ላይ ነበርን ብለው ሲናገሩ ስደተኞች ሆነው ነው ወደ ሱዳን ይሄዱት። አሁን ደግሞ ታጥቀው እንትን ለሱዳንና ለግብጽ መንገድ ለመስጠት እየተኮሱ እና አይሆን አልሆንላቸው ብለው እንጂ ኢትዮጵያ ተመልሰው ይወጉ እንዳሉ አቃለሁኝ። ይሄ ባህሪዎች አሉ። በተለያየ ቦታም ብዙ ባህሪ አለ። ከዚህ በተለይ እኔም ማቀው የህዋት ሴራ እኔ ይደርግ ወታደር ነበርኩ ህፃን ሆኜና ስዋው ሰራዊት ነበርኩ። ከዛ በ1976 ዓመተ ምህረት ሄደር አከባቢ ነው አንዱ ታጋይ ሽፍቶች ልከውት የትግራይ ተወላጆች ከ10000 በላይ ምሁራን ህወሓት አንሆንም ያሉ ሰዎች ምሁራን ይዞ ማህተም ተደርጎለት ከህወሓት አሸባሪ ተደርጎለት መሰሪያ ይዞ መገናኛ ይዞ አክሱም ይገባል። አክሱም ሲገባ በልቃልህን ሲባል አይ እኔ ቃሌ የሚሰጠው ለጓድ መንግስቱ ኃይለ ሚስጥር አለኝ ለጓድ መንግስቱ ኃይለ ማርያም ነው አዲስ አበባ መጣ በሄሊኮፕተር ወዲያው ነው የመጣው ያ ዝርዝር ሰጠ። በዛ መሰረት የትግራይ ተወላጆች ምሁራን የተባሉ ከ10000 በላይ እንዲለቀሙ እንዲታሰሩ እንዲገደሉ ተደረገ። እንግዲህ ይሄ ፍላጎታቸው እነዚህ አሸባሪዎች ይሄ ነው ከድሮ ጀምሮ እንትናቸው እንብ ያላቸው እናንተን አንደግፍም ያለ ሰው ሁሉ ጊዜ እንዲገደል እንዲታሰር እንዲራብ ነው የሚያደርጉት። ስለዚህ የነዚህ ከድሮ ጀምሮ ያለው መሰሪ ንንቀርሳነት የሚሰሩ ስራ አሁንም እየሰሩ ነው ያሉት። ስለዚህ አሁንም እኔ ሄጀ ነበር ወደ ቆቦም ወተላየ ቦታ በዚህ ሳምንት ሄጀ ነበርና እኔ አይቻቸዋለሁ የመጡት ከትግራይ ተፋናቅለው የመጡት አንፈልግህም ብሎ የመጡት ስደተኞች አይቻለሁ። እዛው ያለ መከላከያ ሰራዊት እዛው ያለ ፌደራል ፖሊስ እዛው ያለ የሉይ ኃይል እዛው ያለው ፋኖ እዛው ያለው ህዝብ የጸጥታ ኃይል አስተዳደሮች በስርዓት እየተቀበሉት ነው ያሉት። እዛው ያለው ወደ 10 ነው ምናምን ትክክለኛ የሆኑ የህወሓት ሰላዮች ደግሞ ከነሱ ጋር እንደገቡ አቃለሁ አይቻለሁኝ ዛን እዚህ ናቸው ብለውኝ አይቻቸዋለሁ። በጣም የሚያሳዝን ነው። የትግራይ ህዝብ በሁለት ቢላ እንደማይበላ ይታወቃል። የኢትዮጵያ ህዝብን እንደዚህ ነው። ስለዚህ እነዚህ ይሄ ስደተኛ ሆኖ የሚመጣው የአማራ ህዝብ እና ቀድም ያልኩ የጸጥታ አካሎች ተቀበለው በስነ ስርዓት ወደ አገራችን የመጣችሁ እንኳን መጣችሁ ወደ ቤታችሁ ከቤታችሁ ወደ ቤታችሁ ነው የመጣችሁ ብለው ነው የተቀበሏቸው። ከዛም አምነ ኤርሚያስ አባስ የወሎ አካባቢ የሆኑ ሰዎች የሆኑ የሃይማኖት አባትም የሚናገሩት የነበረው እዛው ነበርኩኝና በጣም ደስ የሚል ነው። ከቤታቸው ወደ ቤታቸው ነው ህዝቡም ሲመጡ ተፈትሸው ምን ተብለው ሲመጡ ዳቦ ይዞ እንባሻ ይዞ እንጀራ ይዞ ቦጥ ይዞ ምን ይዞ ውሃ ይዞ ሃይላንድ ይዞ ወተት ይዞ ነው የሚቀበላቸው። ከሚገርሙ ወንድሞች ናቸው። ትግራይ ኢትዮጵያ ነች እንጂ ሌላ አገር አይደለም። ስለዚህ ይሄ የትግራይ ህዝብ መምጣቱ ለህወሓት እርቃን ማስቀረት ነው። እርቃኑ እየቀረ ነው ያለው። ነገር ግን ለብቻቸው ካም ተሰጥቷቸው መርመራ ተደርጎ ነው አይደሉም ስደተኛ ነው አይደለም የሚለው መንግስት ደግሞ ማጣራት መቻል አለበት። ሲያለው የትግራይ ጊዜው አስተዳደር ይሁን የትግራይ ተወላጅ አላማ ያለው የትግራይ ተወላጅ መንግስቱን መከላከያው የሚደግፍ ኢትዮጵያው ነኝ ብሎ ያመነ ሄዶ ማጣራትም ይችላል ከመንግስት ጋር ሆኖ። ነገር ግን
የትግራይ ስደት የሚመጣ ተሰደው የሚመጣ ግን ህወሓት ጠልቶ አንፈልጋቸውም ብሎ ህወሓት እኮ እንደዚህ ብሎ ተራቁቶ ከመጣ እኮ ባዶ ነው የሚቀረው፣ እርቃኑ ነው የሚቀረው። ስለዚህ ያጣራ የትግራይ ህዝብ ልክ እንደ ኢትዮጵያውነቱ መቀበል ግን እዚህ ያለ ነው ኢትዮጵያውያን። የአማራ ህዝብ ደግሞ እኔ በጣም ነው የማመሰግነው፣ ቂም ሳይዝ ሳይቀየም ሳያቅም ያ ሁሉ ልጆች ተደፍረው ያ ሁሉ ልጆች ተገድለው ያ ንብረቱ ተወስዶ ያ ቤተክርስቲያን ፈርሶ ያ መስጊድ ፈርሶ እናቶች ተደፍረው ህፃናት ተደፍረው ቆስሎ ንብረቱ ተዘርፎ ፈርሶ እያለ ግን ወንድሞች ናችሁ ቤተሰብ ናችሁ ብሎ መቀበል ደግሞ የአማራ ህዝብም ክብር አለኝ እና ጠራም መጠራት ግን አለበት። ምክንያቱም ይሄ አሸባሪ የሚያደርጋቸው ቀድሞ ነው የሚሰልየው። ቀድም እንዳልከው ወደ ደብረ ሲና ጣርማ በር ሲደርስ በውጊ አይደለም የመጣው፣ ሌላ ሌላ ነገር እያደረገ ነው የመጣው፣ ገንዘብ እየከፈለ ነው የመጣው። ብዙ ጣጣዎች ውስጥ እንትን ውስጥ መንግስት ውስጥ እያስገባ ለምሳሌው ከኮረም የሸሹ ሰዎች አስተዳዳሪዎች የኮረም ህዝብ 1 ሚሊዮን ቢሆን 1 ሚሊዮን ቢሆን 1 ሚሊዮን ህዝብ የወረዳው ትቶ ነው የመጡት። ስለዚህ እዛው ነው መታገል የነበረባቸው። ወልዲያ ታግለዋል፣ ከንቲባ ጀግና ጋሸን አልተታገሉን ዝም ብለው ነቅለው ነው የወጡት። እያንዳንዱ ወረዳ እኔ ያውቀዋለሁ፣ ኢንፎርሜሽን አለ። ስለዚህ ይሄ አሸባሪ ህወሓት የሚባለው በጣም አስቀያሚ የሆነው ከኢትዮጵያ አልተፈጠረ የጣሊያን ሐሽከር ወላጆቹ የሆኑ አሸባሪ ህወሓት መጠርጠር አለበትና ይሄ መግባት አለባቸው። ስደተኛ ትክክለኛ ስደተኛ ከሆኑ በመሐከል ግን ሌላ ነገር ካለ ግን መንግስትም እኛንም ህዝብም ማጣራት መቻል አለበት የሚል ሐሳብ አለኝ። እስኪ ይሄን አጀንዳ መስመር ለማስያዝና ጥቅለል ለማድረግ ያህል እንግዲህ የእርስ በርስ ውጊያ በባህሪው ራሱ እንደዚህ አይነት ነገሮች የሚከሰትበት ነው፣ ለመቆጣጠርም በጣም ከባድ ነው የሚሆነው። የዚህ ጉዳይ ባለቤት ማን ነው ወደሚል ነገር ይወስደናል። እንግዲህ የትግራይ ህዝብ አብዛኛው ህዝብ በኢትዮጵያዊነቱ የሚያምንና በኢትዮጵያ ሰላም መሆን በኢትዮጵያ እድገት አስተዋጽኦ ሊያበረክት የሚፈልግ ህብረተሰብ ነው ብለን እንቀበል። ይህንን ከተቀበልን ይህ ህዝብ ይህንን ነገር ታግሎ በመጀመሪያ ደረጃ ህወሓትን ለመጣል ከፍተኛ ስራ መስራት አለበት የሚል ግምት እሱ ላይ ይወድቃል ብዬ ነው የማስበው። ለምሳሌ በተለያዩ የኢትዮጵያ ከተሞች ውስጥ ገጠርም ጭምር የትግራይ ብሔረሰብ አባላት አሉ፣ በብዛት አሉ። አዲስ አበባን ብንወስድ በብዙ መቶ ሺዎች የሚቆጠሩ አሉ። ትዝ ይላችሁ እንደሆነ ትህነግ ወደ አዲስ አበባ እየገሰገስኩ ነው ባለበት ወቅት እዚህ አዲስ አበባ ውስጥ ጭፈራዎች፣ ምናምኖች፣ ከፍተኛ ዝግጅቶች ሲደረጉ በአይናችን ያየናቸው ናቸው። ይሄ የሚያሳየን ህወሓት ከወደቀም በኋላ ቢሆን ከናስከፊነቱ ተቀብለውት አብረው ሊሄዱ የሱን ስራ ሊሰሩለት የሚችሉ ቅሪቶች እዚህም በየቦታው ላይ እንዳሉ ነው። ስለዚህ ይሄ ኃላፊነት የሚወድቀው ህብረተሰቡ ላይ ነው እምለው የትግራይ ሰው ላይ ነው በብዛት በአንድ በመጀመሪያ ደረጃ ኃላፊነቱ የሚወድቀው። ነገ በተለያዩ ቦታዎች ላይ ፍንዳታዎች ቢከናወኑ፣ ግድያዎች ቢከናወኑ፣ እነዚህ ነገሮች ቢከናወኑ በጅምላ የትግራይን ህዝብ ከመፈረጅ ያድነናል የሚል ግምት አለና ምን ማድረግ አለበት? በመላው ሀገሪቱ ውስጥ የሚገኙት የትግራይ ሰዎች ይህንን ነገር ለመቆጣጠር ምን ማድረግ አለባቸው? እነዚህ ላይ ብናወራና የስደተኛ የመቀበሉ ጉዳይ ከአቅም በላይም ብሆኖ ራሱም ከፍተኛ ችግር ላይ ሆኖም ቢሆን ይህን እያስተናገደ ነው። አማራና አፋር አካባቢ ያለው ሁኔታ የሚያሳየን ይሄ ነው። ይሄ ነገር ደግሞ ከፍ እያለ ሲመጣ ወደ መሀል ሀገርም መገስገሱ ማይቀር ነው። ወደ መሀል ሀገር አሁን አንዳንዶቹ እየገቡ ነው። ይሄ በቂ መረጃ አለ እና የዛን ያህል ደግሞ ሰላዮቹም አደጋ ሊያደርሱ የሚችሉ ተልእኮ ተሰጥቷቸው የሚመጡ ኃይላትም ይኖራሉ የሚል ግምት አለን እና እነዚህ ነገሮች ለመጥራት ኃላፊነቱን እንዴት ነው መወጣት የሚችለው የትግራይ ሰው? እዚህ መሀል ሀገርም መረጃ በመስጠት ጥቆማ በመስጠት እነዚህን ወንጀለኞቹን በማዝያዙ ረገድ ምን ማድረግ አለበት ይላሉ። በጣም ነው የማመሰግነው ዳርስማ፣ በጣም ስምህም ጥሩ፣ አንተም አቅም ያለህ ጋዜጠኛ። ደግሜ ነው እየተናገርኩ ያለው
እንዳልከው ነው ከሚገርመህ በኢትዮጵያ ደረጃ የትግራይ ተወላጅ አገሩ ስለሆነ በሚሊዮን የሚቆጠር ተወላጅ አለ በየክልሉም በአዲስ አበባም በተለያየ ቦታም ይሄንን እንዳልከው እንትን ሲደርስ ሽዋሮቢ ሲደርስ ህወሓት እርግጥነ የነሱ አቃጣሪዎች የነሱ ተጠቃሚዎች አሉ ሁሉ ጊዜ የሚናገራት ነገር አለች አሉ ግን በዛን ጊዜ ሲደርስ ወደ ጣርማ በረካብ ሲደርስ ምን ማድረግ ጀምረን ነበር ሹሩባ መስራት ከበሮ ፀሐይ ማስመታት ቀለብ እንጀራ መዘጋጀት ለሱ ለወንበዴው ያዘጋጁ ጥቂት ሰዎች ነበሩ ጥቂት ነበሩ ሁለተኛ ደረጃ ደግሞ ከ25000 የወያኔ ልብስ እየሰፉ የነበሩ ነበሩ ለምን ደብረ ብርሃን ሲያልፍ እዚህ ያሉትን ልብስ ለብሰው የወያኔ ልብስ ለብሰው እንዲያደናገሩ እንደምታቀው ሁሉ ጊዜ አንድ ከተማ ሲገቡ ፎቶግራፍ ይነሳሉ ከዛ በማህበራዊ ሚዲያ ይለቁታል እዚህ የነበሩ ግን ህዝቡን ለማጫጫት በአሸባሪ ህዋት ተልእኮ የተሰጣቸው ለማጫፋጫፍ ያደረጉት ሁኔታ ነበር ከዛ ደግሞ እኔ የምመራው በህዳር ውስጥ እኔ የምመራው የትግራይ ተወላጆች እዚህ ያለ ነው የትግራይ ተወላጆች በሌሎችም ጋር በእንትን ለማድረግ በአባበቄላ ስታዲየም ሰልፍ አድርገን ነበር ለመከላከያውና ለፌደራል መንግስት ለነሱም ለአሸባሪው ተቃውሞ አድርገን ነበር እኔ ነበር የምመራው እዚህም ፕሮግራም ሰርተናል አዎ ሰርታችሁ ይሆናል እና በዚህ ጉዳይ ከሚገርመህ እዛ የነበሩ ደግሞ የወጡ ለሰልፍ ወጥተው የነበሩ ደግሞ እንትናቸው ሚከለል ፊታቸው እየከለሉ ነበር ባለፈው ደግሞ አይተ እንደሆነ የትግራይ ስደት የመጡት ከእንትን የመጡ ከትግራይ የመጡ እንትና ቆቦ ላይ ሲነሱ ጋዜጠኛ ሲሄድ ካሜራ ሲያነሳቸው ፊታቸው የሚያዞሩ ነበሩ በሙሉ ወጣት ለምን መጡ አገራችን ነው ብሎ መጥቷል የአማራ ህዝብም የኢትዮጵያ ህዝብም ተቀብሏቸዋል ግን ለምን ፊታቸው አዞሩ ስለዚህ ይሄ ነገሮች እንዳሉ ያሳያል በደም እዚህ ከተማ ተው ክልል ምናምን እዚህ ከተማ እንደዚህ የምንታገል ሰዎች ከ13 ዓመት ጋር ጀምረን የምንታገል እነዚህ ሰዎች ወደ ሚዲያ እንዳንቀርብ ወደ ያን የግል ሚዲያ እንኳን እንዳንቀርብ እየደወሉ እንዳታቀርቧቸው ህወሓት ምክንያቱም በመንግስት ውስጥ ያሉት ሰዎች ኮናቸው እንደዚህ የሚሉት ስለዚህ በዚህ ጉዳይ ብዙ ነገር ነው ያለው አሁንም እንዳልከው ከአንዱ ነገር ይብትናገር ከአንዱ የሃይማኖት አባት ብትናገር ብትጫወት ይሄን ብትጫወት እንደዚህ ብለው የሚናገሩ ሰዎች አሉ። እኛን ለማስገደል በየደቂቃው ለማስገደል ለማፈን የሚያርጉት ነገር የለም። ከዚህ በፊት ነገር ይያሉ እኔ በመርዝ ውሃ አድርገው በርዘው አጥፍተው ነበር። ከዛ ሆስፒታል ሲድን ደግሞ በመርፌ አድርገው አይኔ ጠፍቶ ነበር። ጀርመን ሂጀኔ አንድ አይኔ ኦፕራሲዮን ያደረኩት 75% ነው ጎዶሎ ያለኝ። እንደዚህ ከኔ ጋር የሚታገሉ ሰዎች ብዙ አሉ። እነዚህ ግን አንደኛ መንግስት ድጋፍ የለም፣ ሁለተኛ ደረጃ የትግራይ ተወላጆች መንግስት ጋር የተጠጉ ሰዎች አሉ፣ እነሱም ድጋፍ አያደርጉም። ወደ መፍትሄ የሚመጣል መንግስት በትኩረት መስጠት ማየት አለበት ይሄን ነገር። የትግራይ ተወላጆች መምጣታቸው ጥሩ ነው። እኛም የትግራይ ተወላጆች ነን፣ እዚህ ነው ያለነው፣ ንጹህ ስለሆነ ነው እዚህ ያለነው። ንጹህ ያልሆነ ደግሞ አለ፣ ከሚገርም ንጹህ ያልሆነ አለ። ስለዚህ አሁን መሆን ያለበት ምንድነው? አንደኛ መንግስት መጠንከር መቻል አለበት፣ መንግስት መለየት መቻል አለበት። ውስጡ አሉ የህወሓት ሰዎች አሉ ውስጡ። የህወሓት የነበረው ካባ ወደ ብልጽግና ወይ ደግሞ ወደ ሌላ ለውጠው ወይ ወደ ሚዲያ አይነት ለውጠው
መንግስትን የሚበረብሩ ህዋት እኮ ከህዋት የሚወጣው የተሰበሰቡበት የምንሰማው እኛ ወይ በዛላምበሳ ወይ ደግሞ በኢሮ ወይ አፋር ወይ ደግሞ በሌላ ነው የምንሰማው። መንግስት ግን ብዙ አይሰማው። ያቱ ልክ እንደዚህ ይሰማዋል በሌላ ቦታ። እኛ ግን ተወላጅ ስለሆነ እንሰማዋለን። ዛሬ የተደረገችው ውሳኔ ግን ፌደራል መንግስት ያስተላለፈው ውሳኔ ወዲያው ነው ወደ ህዋትም ደርሰው ይናገራሉ በሚዲያቸው ወዲያው። እኔ ስለምከታተል የነሱን ውሸትም ቢሆን ስለዚህ መንግስት ራሱ ማጥራት መቻል አለበት። በተቻለ መጠን ማጥራት መቻል አለበት። እነማን ናቸው ወገኖቼ? እነማን ናቸው መጣበቅ ያለባቸው? እነማን ናቸው ህዋትን ማፍረስ የሚችሉት? እነማን ናቸው የህዋት ሴራ የሚያውቁት ብሎ ሰው ያስራቅ አይደለም። ይሄ ለውጥ እኮ ይሁላችን ነው፣ ይሁላችን ነው፣ የግለሰቦች አይደለም። ንንገረ ለምሳሌው አንተ አራት ወንድሞች ስድስት ወንድሞች ይኖርሃል፣ ግን እኔ ነኝ አቶ እንትና ልጅ ብለህ ሌሎችን ወንድሞች ጥለህ እየተቸገሩ እየተመቱ እየተገረፉ ችግር እየደረሰባቸው የቤቱ ግን እኔ ነኝ አቶ እገሌ ልጅ ብለህ ብቻህን ብትወጣ ብቻህን ነው የምትቀረው። ስለዚህ መንግስትም እኔ የለውጥ መንግስት በጣም ነው የማደንቀው፣ በጣም ደግፈዋለሁ። ከመጋቢት 24 ትላንትና አራት ዓመቷ ጀምሮ ከዛ በፊት እደግፈዋለሁ ሳልለውጥ ቃሌም ሳልለውጥ። ሌሎች ግን በመጨረሻ ከመጥተው ቤት ይሰጣቸዋል፣ አጃቢ ይሰጣቸዋል፣ መኪና ይሰጣቸዋል። እኛ ሁን ይሄ ሁሉ እየታገልኩ ሌሎችም አሉ። አምስት ሳንቲም ያደረገልኝ መንግስት የለም። ይህን ይታወቅ ፈልጋለሁ። መንግስትም ህዝብ እንዲያውቀው ፈልጋለሁ። እንዲያደርግልኝ ብዬ አይደለም ይሄ ለውጡ ያደገፍኩት፣ ህወሓት የማይረባ መሆኑ፣ ሁለተኛ ደግሞ ለውጥ ብዙ ነገር መሆኑ። ለውጥ ደግሞ አንድ ነገር የምነግርህ ለውጥ ደግሞ ለውጥ ነው መሆን ያለበት። አሁን እኮ ለውጡ ጥሩ በእውነት እግዚአብሔር አውቀናል። በመሪያችን አንድነትን፣ ፍቅርን፣ ፍትህን፣ ይቅርታን ተምረናል። ግን ብዙ ነገሮች ህዝብ እያለቀ ነው ያለው። በረሃብም በጦርነትም በግጭት አይደለም በጦርነት እያለቀ ነው ያለው። ለምን ሁላችን ተሰልፈን ለምን ይሄ ጦርነት እንዲቆም አናርግም? ስለዚህ የተለወጠው እኮ በለውጥ ጊዜ ብር ነው። ብር ተለውጧል። በኢህአዴግ ጊዜ የታተመ ብር በብልጽግና ጊዜ ተለውጧል። ሰዎች ግን አሉ። አንቀጹ አለ፣ ህገ መንግስቱ አለ። የህወሓት ነው ህገ መንግስቱ። ያ ነው እየረበሸን ያለው። በህገ መንግስቱ ላይ ብዙ ጥሮች አሉ። አብዛኛው ደግሞ ከፋፋይ ይሆናል። ስለዚህ እሳት አስገብተውላት ይሄዱ እነዚህ ሰዎች። መንግስትም ለማረም እያቸገረው ነው ያለው። መልካም። የተከበሩ አድማጮቻችን፣ የተከበራችሁ አድማጮቻችን፣ ምናልባት እንግዲህ ድምጼ ትንሽ ቶንሲል ነው ለመስማት የሚያስቸግር መሆኑ ይገባኛል። ግን ምንም ማድረግ ስለማንችል ነው ይቅርታ እንጠይቃለን። በዚሁ አጋጣሚ እንግዲህ ከእንግዳዬ ከአቶ ሙዝ ገብረህይወት ጋር ነው በትግራይ ሁኔታ ላይ እየተነጋገርን ያለ ነው። ሁለት መስመር ነው ያለው። በአንደኛው በኩል የትግራይ ህዝብ የኢትዮጵያ አካል ነው። እንደ አንድ የኢትዮጵያ አካል በኢትዮጵያዊነቱ ማድረግ ያለበትን ነገር ማድረግ አለበት ብለን እናምናለን። በሌላ በኩል ደግሞ ኢትዮጵያን ለማዳን በሚከፈለው መስዋዕትነት ውስጥ የበኩላችንን አስተዋጽኦ ለማድረግ የምንጠረውን እኛን የትግራይ ልጆች አቢዩዝ የሚያደርጉ ሰዎችም አሉ፣ እነሱ ይቁሙም የሚል መልእክት ነው ያላቸው። እየተከታተላችሁት ያላችሁት የሀገር መልክ ፕሮግራማችን ነው በአዋሽ 90.7 ብቻ። ካፍታ ቆይታ በኋላ እንመለሳለን። ካፍታ ቆይታ በኋላ ተመለስን። እየተከታተላችሁት ያላችሁት በአዋሽ 90.7
ሳምንታዊው የሀገር መልክ ፕሮግራማችን ነው። በዛሬው የሀገር መልክ ፕሮግራማችን እንግዲህ በክፍላንድ ትግራይና አሁን ያለችበት ሁኔታ አስመልክተን እንዲሁም ደግሞ ኤችአር 6600ን በመጠኑ እንመለከታለን። ከዛ ባሻገር በክፍል 2 ፕሮግራማችን ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለአንድ ሳምንት ሲያዋክበው ሲያጨቃጭቀው የነበረው ጉዳይ ትላንትና አንድ ነገር ላይ ደርሷል። እሱን በተመለከተም አንድ እንግዳ ይኖረናል። ክፍል 2ን በሱ እናረጋለን። አስተያየት ጥያቄዎች ካላችሁ በ0115543316 እንዲሁም በ0115543319 ማቅረብ ትችላላችሁ። ቴክኒሻናችን ዘላለም ያስተናግዳችኋል። አቶሙዝ የምክር ኮሚሽኑ ውስጥም አንዳንድ ንቅስቃሴ እያደረጉ መሆኑ ይገባኛል። ምናልባት በዚህ የምክር ኮሚሽኑ ከ42ቱ አንዱ ነው ትመስለኝ። ይሄ የሀገራዊ የምክክር ሂደቱ አሁን ትግራይ ሰላም ባልሆነችበት ሁኔታ እንዴት ተደርጎ ነው የሚወከለው? እሱም ነገርስ እንዴት ነው ያሰባችሁት ነገር አለ ወይ? ጉዳዩ በቀጥታ ከእርሶ ጋርም ስለሚገናኝ ነው ይህን ጥያቄ ያነሳሁት። እኔ በምክር ኮሚሽኑ በጣም ክብር አለኝ፣ በተወካዮች ምክር ቤትም ክብር አለኝ፣ በኢትዮጵያዊነቴም ክብር አለኝ እና እኔ እዛ ውስጥ ብዙም የለሁም። ከ60 ምናምን ተጣርቶ ወደ 70 ምናምን መጣ። ከዛ ደግሞ 42 መጣ። እኔ 14ኛ ሁኜ በቴሌቪዥን ያየሁት እና በማህበራዊ ሚዲያ ያየሁኝ። ከዛ ቀጥሎ ደግሞ 11ዱን ተመረጡ። ከተመረጡ በኋላ ለኛም አልሰበሰቡንም፣ ተወካዮች ምክር ቤትም ምንም አላለንም። እኔ እንደውም የኢትዮጵያ ህዝብ ነው የመረጠኝ በኋላ ነው የሚነግሩኝ። እኔ አላቅም ነበረ እና ብዙ ሰዎች የአዲስ አበባ ሰዎች፣ የኦሮሚያ፣ የአፋር፣ የሶማሌ ምናምን እንዳስገቡ ፎርሙን ሞልተው ነግረውኛል። ግን አንደኛ የተከበረው ተወካዮች ምክር ቤትም አጠራኝም አልጠራንም። ከዛ በኋላም የተከበረው የምክክር ኮሚሽንም 11 ኮሚሽነሮችም አልጠሩንም አላነጋገሩንም። ለምን እንደሆነ አይደን ነው። ምክንያቱም እዚህ ላይ ደርሰን አልቤኖ ምንናግዝ ነው የምንለው እንጂ እኛ የስልጣን አፈልግም። ብዙ ቦታ ነው ያለሁት እኔ በህዝብ በእርቅ በሰላም ጉዳይ በጤና ጉዳይ በልማት ጉዳይ ከሀያ በላይ ኮሚቴ በላይ ነው ያለሁት እና እያንዳንዷ ኮሚቴ አንድ ሰዓት እሰራበታለሁ። አሁን እዛ ምክክር ገባሁም አልገባሁም አይደለም እኔ የምሰራው እና እዛ ላይ ግን መሆን ያለበት አንደኛ የተመረጡ ሰዎች 11 እንኳን ደስ አላችሁ ነው የሚላቸው። በሁለተኛ ደረጃ ብቻቸው መስራት እነሱ ሌላ ሰው ካልጨመሩ በጣም አስቸጋሪ ነው የሚሆነው። ሁለተኛ ደረጃ ደግሞ ምንድነው መሆን ያለበት ብለህ ብትነግረኝ አንደኛ ከዚህ በፊት ወሰን ኮሚሽንና እርቅ ኮሚሽን ነበረ። 3 አመት ሙሉ ምንም የሰራው ነገር የለም። ምክንያቱ ወሰኑ ሰላም አልሆነም፣ እርቅ አልሆነም። ያው ያያል የኢትዮጵያ ህዝብ እኔን እየወቀሱኝ መሆኑ አውቃለሁ ለምን እንደዚህ ይላል ብለው። ነገር ግን ይሄም እንደዚህ እንዳይሆን በጣም አቅዶ ወደ ስራ መግባት መቻል አለበት። ሁለተኛ ደግሞ ህብረተሰቡ ማሳተፍ ይገባል። ቅድም የነገርኩህን አብረ ተመርጠ አብረ እዚህ ላይ ደርሰ ከ670 ምናምን 42ቱም ደርሰው እንደዚህ ሲሆን ለብቻቸው ሲሄዱ እኔ በጣም ነው የገረመኝ። አንድ ቀን እንኳን ጠርቶ ከነሱ ጋር ምክር ቤት ጋር ጠርቶ የሆነ ነገር ማድረግ ሲገባቸው አላደረጉም። ስለዚህ እነሱ ምናልባት እንት እንዳይገጥማቸው ፈራለሁ። የዚህ የእርቅ ኮሚሽኑና ማን ነው የወሰን ኮሚሽኑና የእርቅ ኮሚሽኑ ምክንያቱም አንደኛ እነዚህ ሰዎች ኮሚሽኑ መደገፍ መቻል አለበት፣ ህብረተሰቡ መደገፍ መቻል አለበት፣ ማገዝ መቻል አለበት። እነሱም ከፌዴራል ጀምሮ እስከ ክልል እስከ ወረዳ እስከ ቀበሌ እስከ መንደር ድረስ የምክክር ኮሚሽን ማቋቋም መቻል አለባቸው። ይሄ ከሆነው ነው ሰላም ይሆናል። ምናልባት እነዚህ አሁን የጠቀሷቸው ሁለቱ የወሰንና የእርቅ ኮሚሽን ለ
ምክክር ኮሚሽኑ ግባት ሊሆኑ የሚችሉ መረጃዎችን በበቂ ሁኔታ ያዘጋጁ ይመስለኛል። ግሪርሶም ስላሉበት ይሄን ያቃሉ። በራሱ ውጤታማ ነው ለማለት ባይቻልም ወይንም ደግሞ የተጨበጠ ነገር ሰርቶ ወሰን ለማካለል እርቅ ለማከናወን ያደረገው ነገር የለም ብንልም የሰበሰባቸው መረጃዎች ግን ለምክክር ኮሚሽኑ በግባትነት ያገለግላሉ የሚል ነገር አለ። ምናልባት አንዳንድ ስብሰባዎቹ ላይ ተሳትፎ ስለነበረ ነው። በሌላ በኩል እንግዲህ እርሶ የኢትዮጵያዊ ድምጽ ሰጥቷቸው በምክክር ኮሚሽኑ ውስጥ ሊካተቱ አድማጭ አለ መሰለኝ። ጤና ስትልና አድማጫችን አብሮ ይስጥልን። እንዲታረፍዳችሁ ማን ልበል? ኬት ነው? ወይዘሮ ዘይባ ባላለ ኳቃቂ ማር መልካም። ወይዘሮ ዘይባ አንዳንዴ ደንበኛ ነኝ። አዎ አቃለሁ አቃለሁ። እንኳን አደረሰን። እንኳን አብሮ አደረሰን። ሰላም ነህ? ሰላም ነዎት? ደህና አልሐምዱሊላህ። እኔ አንድ በጣም ዛሬ ያነሳው ደግሞ በጣም ሳስብበት የነበረ ከማ ጋር ተወያይቼ መፍትሄ ላገኝበት ስለ የነበረውን ሐሳብ ነው። ለምን ቢባል እንግዳህም በጣም አከብራቸዋለሁ። በብዙ ሚዲያ ላይ ንጹህ ኢትዮጵያዊ ከምንም ከዘረኝነትም ከሚስዱ በመሆናቸው እጅግ አመሰግናቸዋለሁ። ክብር አለ ይላሳቸው። አመሰግናለሁ ሊያርስተኝ። እሺ፣ በሌላ በኩል እንድነው ይሄ አሁን ጦርነቱም ሲጀመር በአፋርና በአማራ ክልል ነው። ስደተኝነቱም ሲጀመር በአፋርና በአማራ ክልል ነው። ምንም ቢሆን ውድማ ላይ ውልቅልቅ ቢሆንም ውስጡ አፈር ነው ይባላል በአባባላችን። ስለዚህ ይሄ ነገር ለምን ተመረጠ? የጎዳነውን ህብረተሰብ መልሰን ለመጉዳት ለራሳቸው ችግር ላይ የነበሩት ሰዎች ለምን ወደ ሌላ ሀገር አልተሰደደም? ይሄ የትግራይ ስደተኛ ወገኖቻችን ናቸው። ተጋብተን ተዋልደን አብረን የምንኖር ሰዎች ናቸው። ገና ለገና ብቻኛ ጥቂት ባለስልጣኖች ስለበደሉ ሙሉ የትግራይ ህዝብን መጥላት አይደለም። ችግራችን ችግራቸው፣ ረሃባችን ረሃባችን፣ ጥማታችንም ጥማታቸው ነው። የሁላችንም ችግር ነው። ነገር ግን የአማራው ክልልና አፋሩ ክልል በጣም የተጎዳ ክልል ነው። ያላገገመ ክልል ነው። ይሄ ሁሉ ህዝብ ሲመለስበት ምን ያህል ይጎዳል? ይህ ህብረተሰብ ቀደም ሲል የነበረው ቁስለት አለ። ቁስለቱ መሻሪያ አላገኘም። ምንም የኢትዮጵያ ህዝብ የዋህ ቢሆንም ቁስሉ አልዳንም። ብዙ ጠባሳዎች አሉብን። ይሄ የስደቱ መምጫ እኔ በዝም ብሎ በራሴ አንደበት ወይንም በራሴ በትንሽ አይምሮ የሳስበው ለመሸጋገሪያነት የሚጠቀሙ ይመስለኛል እንጂ እውነት ትክክለኛ ስደተኞች ናቸው ብዬ አልቀበለውም። ለምንድን ነው ይህን የማልቀበለው? በዛኛው በኩል እያሻገሩ ወደ ሱዳን እያስገቡ ከሳምሪ ጋር እያሰለጠኑ ወደ ጥነት እየመለሱ ስለሆነ ይሄ በሰላማዊ ከሆነ እሰየው፣ ወገኖቻችን ናቸው። ተርበዋል፣ ተጠምጠዋል። ለጥቂት ሰዎች ብለው እነሱ ልጆቻቸውን መስዋዕት ከፍለዋል። ሌላ ተንኮል ያለው ከሆነ ግን መንግስትም ሆነ እንደ እርሱ አይነቱ በጎ አመለካከት ያለው የትግራይ ተወላጅ ሊያጣራው ይገባል። ለምን እርሶም ተናግረውታል፣ ልብስ አዘጋጅተዋል መሀል አዲስ አበባ ላይ ተብሏል። አሁንስ ይሄ ነገር ላለመፈጠሩ እዚህ ካሉ ሰዎች ጋር ተደምረው ችግር ላለመፍጠራቸው ይህ የአማራ ክልልና የአፋር ህዝብ ምን ያህል ዋስትና አለው ብሎ ይገምታሉ? በተረፈ አመሰግናለሁ። መልካም ሁሉ ይሁን። መልካም ወይዘሮ ዘይባ እናመሰግናለን። ጥያቄው ከተርሶ ነው የሚመለከተው። እንግዲህ የአፋርና የአማራው ክልል በጦርነቱ በጣም የተጎዳው አካባቢ ነው። ገና ከጦርነቱ ማገገም ብቻ አይደለም፣ የሞተበትን እንኳን ቀብሮ አልጨረሰም። ገና የጅምላ መቃብሮችን ለይቶ አስክሬን ለቤተሰቦቻቸው አስረክቦ እንኳን በአሁን ጠርጎ አልጨረሰም። በዚህ ወቅት በዛ አካባቢ ላይ ግር ብሎ የመጣውን ስደተኛ ተቀብሎ ለማስተናገድ እንግዲህ በጣም ከባድ ነው የሚሆነው። እና ለምን ተመረጠ? ለምን ወደ ሌላ አካባቢ መሄድ አልተፈለገም? እንግዲህ እሳቸውም ጥርጣሬያቸው የተጎዳና ለመሸጋገሪያነት አሁን በተለይ ጎንደር ከሱዳን ጋር ቅርበትም ስላለ እነዚህ ወልቃይት አካባቢ የሚሰደቱ ሰዎች ወደዛ የመግባታቸው ሁኔታ በቀላሉ ወደ ሱዳን ለመግባት የሚያመች፣ በትግራይ በኩል ወደ ሱዳን መግባት ስለማይቻል ይህንን አጋጣሚ ተጠቅመው እንደገና ከሳምሪ ጋር ተገናኝተው እንደገና ከውጭ ወደ ውስጥ ጦርነት ሊከፍቱ ይችላሉ የሚል ግምት ነው ያላቸው። ምናልባት እንግዲህ ግምቱም ዝም ብሎ ግምት አይደለም። የሳምሪ ጦር በሱዳን ውስጥ ተሰልጥኖ በተለያዩ ጊዜያት ምናልባትም ከሰባት ላላነሱ ጊዜያት ጦርነት ከፍቷል። የተከፈሉ መስዋዕትነቶች ተከፍለው ነው እነዚህ ሰዎች ሊመለሱ የቻሉት። ይሄ ላለመደረጉ ምን ማረጋገጫ አለን? ምንድን ነው በእርስዎ በኩል ምን ያስባሉ? በእውነት ወይዘሮ ዘኒባ በጣም ትልቅ አነጋገር ነው የተናገሩት። እኔም ቅድም ብየዋለሁ፣
ሳምሪ አላልኩም እንጂ ወሰደ ሱዳን ይሄዱት ታጥቀው እየተመለሱ ሰልጥነው እየተመለሱ ከአሜሪካን ከሌላም ከነ ዶክተር ቴድሮስ አዳኖም እየተረዱ በቂ ትጥቅ ይዘው የሱዳንና የግብጽ መሪ ሆነው ወደ ኢትዮጵያ እንዲያፈርሱ ነበር የተደረገው ግን አልቻሉም። የነገሩኝ በአፋርና ይሄ ስደተኛ በአማራ ለምን ተመረጠ ያሉት አንድ ነገር ነገር ከትግራይ ወደ ኤልትራ ከአማራና ወደ አፋር ከመምጣታቸው በፊት ወደ ኤልትራ ሄደው ነበር። እኔ መረጃው ይስላል ኤልትራ ሄደው ከዛ የኤልትራ መንግስት ደግሞ ስን ያደረለም ይሰጣቸው ዱቄት ምክንያቱም ትግራይ ተመለሰው ወይ ደግሞ ወፍጮ ስለሌለ ምን ማድረግ ጀመረ የተፈጨ ዱቄት ነው መስጠት የጀመረው የኤልትራ መንግስት። እኔ ሙሉ መረጃ ስላለኝ ነው። ከዛ ደግሞ ስኳር በቅናሽ ዋጋ በ9 ብር በ5 ብር በመናምን መስጠት ጀመረ። ሌላም መስጠት ጀመረና ከዛ በኋላ ምን ማድረግ ጀመሩ በሰባያም ይባለው በዛላምበሳ አካባቢ በገጠር ዛላምበሳ ገጠር ምንድነው ማድረግ የጀመሩት ጭነው 4 አይሱዙ መኪና ወደ ህዋስ ሲሰጡ ተገኙ። እነሱ ራሳቸው ስደተኞች ነው የተባሉ ሰዎች ይሄን አጣራቀመው ከብዙ ህዝብ አጣራቀመው ሲሰጡ የኤልትራ መንግስትና የኤልትራ ወታደር አገኛቸው ጭነው ብዙ አይሱዙዎች። አንዴ እንቀበል ደረጃ ጤና ስትልና አልማጫችን አለ ዳክተር ማሰለም ነው ሰላም ነሽ ወለተ ማርያም እንዴት ነሽ አንተ ዳክተር ማሞክ ነው ያው ትንሽ ቶንሲል ነገር አሞኝ ነው አይዞ መብራንት ማርሰል አሜን አሜን እሺ አቶ ሙዝ እንዴት አደሩ እግዚአብሔር ይመስገን ሰላም ነው ወለተ ማርያም እንደናል አውቅ ያለሁኝ ወለትዬ እድሜና ጤና ይስጥሽ ዳክተር እንዴት ነው ደስ ብሎኛል ስላገኘሁሽ እሺ እኔም ደስ ብሎኛል ወለቴ አክናም እንደናነታቸው ደና ነኝ አምላክ ይመስገን ደና ነኝ ያው እሺ አባቴ እግዚአብሔር ይድምና ደና አሜን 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 ወለቴ ድምጽሽ ይቆራረጣል ወለቴ ማርያም ድምጽሽ ይቆራረጣል ትንሽ ቦታ ቀይር እስኪ ትንሽ ቀይር ያው ነው አሁን ይቻላል እሺ ማን መጤና ስለነ ወደ አሳቤት ልደርስ እሺ ወደ አሳቤት ማለት ነው የትግራይ ህዝብ ያው እኛ ልንጻ እነሱ ተበድለው ነው ያሉት አቶ ሙዝም ይቀቃሉ ለትግራይ ህዝብ ተብሎ ይሄ ነገር የተሰራ አይመስለኝም አይደል ለራስክም ለሚለው የተሰራ ሆኖ ነው እንጂ የትግራይ ህዝብ እኮ ዛሬ በጨለማም ህዝብ ነው አይደል መብራት የለውም ቴሌ የለውም ባንክ የለውም ብዙ ችግር የደረሰበት ህዝብ ነው ለህዝቡ ከተባለማ እኮ ከኢትዮጵያ ህዝብ ጋር ተነጥሎ ሁሉ ስቃይ አይደርስበት ነበር እኛ ወዳቸዋለን እህቶቻችን ወንድሞቻችን ናቸው ተጋብተናቸዋል እኮ ነገር ግን ለዚህ ሁሉ ችግር የዳረጋቸው የሚለው ነው ግን ልቦና ይጣቸው ነው የሚለው ሌላውን ያሁን አሁን እህቴም አንስተውታልና ገብተው የተናገሩት አሁን በስደተኛ መልክ እየመጡ ነው ትክክለኛ ስደተኛ ከሆኑ አሁን ወደ አማራ ክልልም ወደ አፋርም እየገቡ ነው ግዴታ ነው ማስተናገድ የእነሱ ችግር የእነሱ ቁስል ለእኛ ቁስላችን ነው ማስተናገድ ግዴታችን ነው ግን በእነሱ ስለብስ ሌላ ነገር ለመንጣቱ ምን ዋስትናለን ለምን አሁን ሱዳን እኮ በስደተኛ መልክ የሄዱት ናቸው እንደገና ሰልጥ ነው ራስ ለግድቡ ሁሉ ሌላ ቻሌንጅ ፈጥረው የሁሉ ነገር ሲያደርሱብን የነበረው እነሱ ናቸውና አሁንስ ለወደፊቱስ ምን እንትናለን እንደው በምንስ ምክንያት ተዛቸው ሲያደር ይፈታል ብለው ያስባሉ ዝም ነው እየጠየኳቸው እሺ እሺ ይህን ነገር እንዲፈታት ምን ጥረት እናድርግ የትጋሽ ግን ስቃይ ውስጥ ነው ያለው እኛ ተሰቅጠን ያለ ነው እንደገና አሁን አሜሪካን ያመጣች ድንጦት አለ አቶ ይሄ ሁሉ የሚመጣብን በእነሱ የተነሳ ነው እና እንዲሁ እነዚህ ሰዎች በምን መልኩ ነው የሚስተካከሉት እንደገና እናንተ አሁን ምክክር መድረክ ሰውም አባል ይመስለኛል እና
እንደው በዚህ መልኩ ይፈታል ብለህ ባሉ እንደው ጋምን መልኩና ይሄን እንደውስ ነው እድሜ ጤናስልኝ አመሰግናለሁ። አመሰግናለሁ አመሰግናለሁ ወለቲ። እሺ አቶ ሙዚቅ እሺ ያችን ልጨርስልህ። አዎ ሁለቱም ተቀላል ብሎ እሺ ተቀላል አድርገን ጨርስ። አዎ ሰዓት ስለሌለ ከዛ ያው ወደ ኤልትራ ስደተኛ መግባት አልቻለም በእነዚህ ኃጢያተኞች ምክንያት። ምክንያቱም የተመረዘ የትግራይ ህዝብም አለ በእነሱ እጅ ያለ። ከዛ ቀጥሎ ወዴት ነው መሄድ የጀመረው? ወደ አፋርና አፋር ቀድም ሰላመሰግናቸው አፋሮችን በጣም የአፋር መንግስትም ህዝብም አመሰግነዋለሁ። ዛው ያለ መከላከያም ፌደራል ፖሊስም ጸጥታ ኃይሉም በጣም አመሰግነዋለሁ። ልክ እንደ ቆቦ ነው የተቀበላቸው። ሰማራ ላይ ነው ያሉት። ከዛ ወዴት ማድረግ ጀመረ? ወደ አፋርና ወደ አማራ ሞግረፍ ጀመረ። ስለዚህ የኤርትራ መንግስት ስደተኛው ዱቄቱን ያጠራቀመ በአራት አይሱዚ መላኩን ካረጋገጠ በኋላ ስደተኛ መቀበል ስደተኛ አይቀበልም። አሁንም ጦርነት ትላንትና ከትላንትና ወዲያ ከፍተውበት ያለው አካባቢ እና እኛ ኢሮብ አካባቢ ነው። ከዛ በኋላ በዚህ ጀመሩ እኔም እላለሁኝ እኮ መቀሌ የነበሩ ስደተኞች እኮ ስደተኞች መስለው ሱዳን የነበሩም ስደተኞች መስለው ብዙ ወንጀል እየሰሩ ነው ያሉት። ስለዚህ አማራጩ መመርመር ነው። የሚገባውም አትከለክልም እንኳን እዚህ አገራቸው ቤታቸው አማራና አፋር ሱዳንም ሌላ አገርም መሄድ ይችላሉ እነዚህ ስደተኞች ከሆነላቸው ማለት ነው። ግን ጠርቶ ነው መሄድ ያለበት። ሲገባ ከክልሉ ሲወጣ መጠራት መቻል አለበት። ሁለተኛ ደግሞ መጨረሻው የትግራይ ህዝብ ወይዘሮ ወለተ የነገሩኝ ነገር አለ የጠየቁኝ አለ። ምንድን ነው መጨረሻው? መጨረሻው ህወሓትን ማጥፋት። የትግራይ ህዝብ ነፃ የሚወጣው ትክክለኛ ከሆነ የትግራይ ህዝብ ነፃ የሚወጣው ህወሓት ማጥፋት መቻል የህወሓት መሪዎች ማጥፋት መቻል አለበት። እነዚህ ነቀር ሳይሆኑ መሪዎች መጥፋት አለባቸው። ይሄ የሚያጠፋው ደግሞ ፌዴራል መንግስት ብቻ አይደለም፣ የትግራይ ተወላጆች እዚህ ያለነው እዚህ ሆነን እንትን የምናደርገው ሰዎች ሆነን ፌዴራል መንግስትም ከእኛ ጋር ሆኖ ነው የምናጠፋቸው። የትግራይ ህዝብ እዛው ያለ 27 ዓመት ይሰቃይ፣ 17 ዓመት ይሰቃይ፣ 4 ዓመት ደግሞ የሌለ በዓለም ያልሆነውን ነገር የሆነ በትግራይ ውስጥ በእነሱ ሰበብ ይሄንን የትግራይ ህዝብ እዛው ያለ የትግራይ ተወላጅ ሽማግሌ ወጣቱ አፈሙዙ ወደ አሸባሪ ህወሓት ማዞር መቻል አለበት። ለምንድን ነው ግን አሁን አሸባሪ የሚባለው እኮ ቀረ? ለምን? እርቅ እኮ መንግስት መክሯል፣ አሜሪካን መክሯል፣ ኬንያዎች፣ ሌሎች ባሳንጆ ምናምን መክሯል እኮ። እነዚህ በእርቅ በሰላም ታርቆ አያውቅም አንድ ቀንም። ደርግ ጊዜ መጨረሻ ነገር በደርግ ጊዜ 82-83 መጀመሪያ ይመስለኛል የኢትዮጵያ መንግስትም እነሱም አቁመው ጦርነት አቁመናል ተብሎ ወደ ውጭ አሜሪካን ነበረ በዛን ጊዜ የምታደራድረው። ከዛ ያልተያዙ በትግራይ ማጨውና ኮሮም አላማጣ ምናምን ነበሩ መሆኒ ምናምን ጨርጨር በእነሱ እጅ ያልገባ በ83 መጀመሪያ አካባቢ። ከዛ እዛው እያለ የኢትዮጵያ ጦር ደግሞ ጦርነት አቁሙ ተብሏል። ሽምግልና ላይ ያሉ ድርድር ላይ ነው ተብሎ ከዛ በተወሰን ተኝቶ እያለ ሌሊት ነው ያዟቸው እነዚህ ቦታዎች። ይሄ ነው ህወሓት ተደራድሮ መፍትሄ አግኝቶ አያውቅም። ማሸነፍ አለብኝ ነው የሚለው ሁል ጊዜ። ደግሞ አንድ ወንበዴ አይሸንፍም። ስለዚህ መሆን ያለበት የትግራይ ህዝብም የኢትዮጵያ ህዝብም ማረፍ፣ የኢትዮጵያ መንግስትም እንዲያርፍ ይሄ ቡድን መጥፋት መቻል አለበት። ምክንያቱም አሁን ኤችአር 6600 የት እንትን ያለብን ነው ዝነገር ተጽዕኖ ከአሜሪካንም ከምንም። ይሄ ደግሞ ኢትዮጵያ ህዝብ መሰለፍ አለበት ይሄን ለማውገዝ። ምክንያቱም እነሱ ያደረጉት ነው። የማን እጅ ነው? የአሸባሪ ህወሓት እጅ ነው፣ የወያኔ እጅ ነው። ስለዚህ ውጭ ያሉ ኢትዮጵያውን መቀየም የለባቸውም። በዚህ ጉዳይ መስራት መቻል አለባቸው። እንዳይፈረም ይሄ 66 ለእግረ መንገድ እየነገርኩ ያሉ 6600 ኢትዮጵያ ውስጥ ያለንም ሰልፍ ከጫፍ እስከ ጣፍ ከፌደራል እስከ ቀበሌ ጣቢያ ያለው ህብረተሰብ ሰልፍ መውጣት አለበት። ይሄንን ነው። ስለዚህ ህወሓት ካልጠፋ በስተቀር በሽምግልና በምን እህል እየላክ ምናምን ለትግራይ ህዝብ የሚደጎም አይደለም። በዚህ የሚወጣ አይደለም። ሞት ነው እኮ ከ500,000 በላይ እኮ ነው የሞተው የትግራይ ህዝብ በአሁን ጦርነት።
በደርግ ጦርነት እኮ ብዙ ሰው ነው ያለቀው የኢትዮጵያ የነሱ 60 ሺህ ብር ማን ነው 60 ይቅርታ 60 ታጋዮች አልቀውልናል ይላሉ የኢትዮጵያ ደግሞ ከ300 ሺህ በላይ ነው ወታደሩ ህዝባው ሰራዊት ዛይ ነበረው ከኛ ጨምሮ ስለዚህ ይሄ አሸባር ዘለዓለም ኢትዮጵያን ይጎዳ ያቆሰለ የትግራይ ህዝብን እየጨረሰ አንድ ስካለ የመጨረሻን ቀበል መስጋችንም ይሆናል በዛው እናተቀላለን የክፍለ አንድ ፕሮግራማችንን ለማጠቃለል እንግዲህ ጥቂት ሰከንዶች ነው የቀሩት አድማጫችን መስመር ላይ ያሉ ጤናስጥልን አብሮ ይስጥልን ደህና ናችሁ ሰላም ነው ጌት ነው ማልበል አይሉ ከዚህ ከአዲስ አበባ ካይሉ አቶ አይሉ ይቀጥሉ እንዴት ነው እሺ ይኸውልህ እኔ አንድ ግራ የሚያጋባኝ ነገር አለ መንግስት ራሱ በራሱ ወስኖ እኔ ዲክታተር ነኝ ብሏል በምንድን ያለው በአፍ አይደለም ሽብርተኛ ብሎ የወሰነባቸውን ፓርላማ ሄዶ እገሌ ገሌ ገሌን ዛሬ ፍቱና እደሩ ብሎ ማዘዝ ማለት ከህገ መንግስትም ከምንም በላይ ነኝ እንደማለት ነው የሚቆጠረው ይህ ዲክታተርነት ነው አንድ በል ሁለተኛ እዛ ጓደኞቻቸው አሉ የተለቀቁት ሰዎች የበታች አባሎች እነዛ ሰዎች እኮ ነፃ ናቸው ማለት ነው ሲቪል ናቸው ማለት ነው እነዚህ ሲቪል ሰዎች ላይ አይሮፕላን እና በንትን ፈጀውኝ መፍጀት ማለት ያው ሰባይነት ላይ ያው ሰዎች እንደሚሉት የጦር ወንጀል ሰብሎ አይፈረጅም ወይ ነው እኔ ጥያቄ በራስ ላይ መፍረድ አይሆንም ወይ ማለት አልገባን ግልጽ አይደለም ምን ነው ግልጽ አይደለም ምንድን ነው ያሉኝ አቤት ግልጽ አይደለም ጥያቄው ምንድነው ያሉኝ አውሮፕላን ምንድነው ያሉት አውሮፕላን ተፈይተው ያለ እነዚህ የተፈቱት ጓደኞች የበታቾቻቸው እሺ እነሱ ይመስሉም ማለት ነው እነሱ ሲቪል ናቸው ይሄ ከተፈታ የነሱ አለቃ እነሱ ሽብርተኛ ሊባሉ ይችላሉ ወይ መልካም ገብቶኛል እነሱ ላይ የተፈጸመው ወንጀልስ የዘር ማጥፋት አይደለም ወይ ወይንም የጦር ወንጀል አይባልም ወይ በራስ ላይ መፍረድ አይሆንም ወይ መንግስት ሁለት አይነት ሐሳብ ያዘኩ መልካም አንዴ ሽብርተኛ ይላቸዋል ደሞ እዚህ ይለቃቸዋል መልካም አቶ አይሉ እናመሰግናለን ለጥያቄዎት የአቶ አይሉ ጥያቄ ምንድን ነው የሚለው በህዋት ውስጥ የነበሩ በማዕከላዊ ኮሚቴነት ያገለገሉ ወይንም ይሄንን የሽብር ቡድን በከፍተኛ ሁኔታ ሲሰሩለት የነበሩ ሰዎች ተገለዋል ከዚህ በፊት በጦርነቱ ላይ እንደገና ደግሞ እነዚህ ደግሞ ከተማረኩ በኋላ ተፈተዋል ስለዚህ እነዚህ መፍታት ማለት እነዛን ንጹህ ናቸው ማለት አይደለም ወይ እነዛን ንጹህ ከሆነ ደግሞ የዘር ማጥፋት ወይንም ደግሞ በደል ተፈጽሞባቸዋል ማለት አይደለም ወይ ለማለት ነው ጥያቄው እስከ ገባኝ ድረስ እንደዚህ ነው መንግስትም ብቻ አይመስለኝም ምክንያቱም ምንድነው ነስዩ መስፍን ወይንምና አባይ ጻህይም ጦርነቱ በነበረበት ቦታ ላይ የነበሩ ናቸው በጦርነቱ ውስጥ ያለ አካል እጁን መስጠት እስካልቻለ ድረስ በሁለት ተፋላሚ ወገኖች መካከለ የሚከናወኑ የጦርነት ሂደቶች ላይ የሚገኙ ሰዎች እጃቸውን በሰላም ካልሰጡ እዛው ወታደራዊ እርምጃ ነው የሚወሰድባቸው ምናልባት እንግዲህ የና አባይ ጻህይ ጉዳይ ይሄ ይመስለኛል ነስዩ መስፈናን ጨምሮ ማለት ነው በሌላ በኩል እነዚህ የተፈቱት ሰዎች አግባብ ነው አግባብ አይደለም ሁላችንም የየራሳችን አስተያየት አለን መንግስት በዚህ በኩል ለሀገር ሰላምና ደህንነት ስለፈታው ነው የሚለው እኛ ደግሞ በከፍተኛ ሁኔታ ባለፉት 27 አመታት አይደለም 27 አመታት 40 አመታትም ቢሆን በኢትዮጵያ ውስጥ ለህዋት ለፈጸማቸው ከፍተኛ በደሎች በዋነኝነት በግንባር ቀደምትነት ተጠያቂ ናቸው እንላቸዋል ምንላቸው ወገኖችም አለንና እነዚህ ሰዎች መፈታታቸው ፍትሃዊ ነው ፍትህ አይደለም በሚለው ነው ጥያቄውን ለወስደው የሚችለው ያ የጦር ሜዳ ጉዳይ ነው የጦር ሜዳ ጉዳይ ብዙ ጊዜ በወታደራዊ ውሳኔ የሚፈቱ ስለሆኑ ትንሽ አድማጫችን ከላቅሎ ስለቀረቡብን ነው ጥያቄዎቹን አብረው ይዩልኝና ይሄኛውን ፕሮግራም ብናጠቃለን አዎ እቺ ይሄ የጠየቁ አቶ ኃይሉ የጠየቁት መሰረቱ አቶ ሲ መስፍን ይሁን ሌሎች ዛው የተሰውት በጦርነት ውስጥ ነው አንተ እንዳልከው ባይሞቱ ግን ጥሩ ነበር እጃቸው ቢሰጡ እኔ በጣም ደስ ይለኝ ነበር ለምሳሌ ነው ምነግረ አሁን እጃቸው የሰጡ ሰዎች ደግሞ ተለቀዋል የሚለው ነገር እኔ በጣም ነው ያመመኝ እኔ ወር ሙሉ ሳልተኛ ነው የቆየሁት በጣም ነው ያመመኝ በጣም አመመኝ ግን በአንድ በኩል ብታየው ደግሞ ይቅርታ ማድረግ ደግሞ ችግር የለውም ሽብርተኛ ማን ነው የሚለው ሽብርተኛ ያው መንግስት ያቋል እኛም በከፊል እናንተም እናቋለን
ስለዚህ ሰዎቹ ባይመቱ ቢያዙ እጃቸው ቢሰጡ ልክ አቶ የሌላም እድል ይደርስባቸው ነበር። ሞት አይመኝም ማንም ሰውና ይሄ ነውና እኔ ጨርሻለሁ። ኢትዮጵያ መሃል ወገነት ዳሩ አሳት ሀያል ሀብታም እንድትሆን መኝላታለሁ። አገራችን ደግሞ ሰላም መቀሌ ያለው አዲስ አበባ ሞያሌ ያለው አዲስ አበባ ኦሮሚያ ያለው መቀሌ ትግራይ አማራ ያለው አፋር ሄዶ እንድትሮ ሰላም ሆነን ወደ አንድነት መጥተን እንድንኖር ሰላም እንድትሆን ኢትዮጵያ አመኛለሁ። አመሰግናለሁ እዚህ አርስ። አቶ ሙዝ በጣም ነው ማመሰግነው። በአድማጮቼ ስምም እንደግንም በአዋሽ 90.7 በጠራሁት ጊዜ ኤምቢ ሳይሉ ጊዜውን አጣበው የረፍት ጊዜውን ሁሉ ሰውተው አዋሽ ለጠየቀው ጥያቄ በቂ መልስ ለመስጠት ለመገኘት ፍቃደኛ መሆኑ በእውነት ከልቤ ነው ማመሰግነው። ለእንደናንተን የመሰሉ ለኢትዮጵያ አንድነት የራሳቸውን አስተዋጽኦ ለማድረግ የቆረጡ ሰዎች በማግኘታችን እንደውም እድለኞች ነን። ኢትዮጵያ ያላት ጥሩ ነገር አንዱ ትልቁ ከብዙ ነገሮች መካከል በጣም ብርቱና ጽናት ያላቸው ሰዎች እርሶን የመሰሉ ሰዎች ስላሏት ይመስለኛል። በእውነት ከልቤ በጣም አመሰግናለሁ አቶ ሙስ። እኔም ዳርስማ በጣም ነው ማመሰግነው። እንደንተ አይነት አንጋፋ የሆነ ጋዜጠኛ ሲጠይቀኝ ደስ ይለኛል። አዋሽ ሬዲዮንም በቅርብ ግን ቴሌቪዥን እንደምትጀምሩ እርግጠኛ ነኝ። በጣም ነው ማመሰግነው። ለኢትዮጵያ ህዝብም ሰላም እመኛለሁ። አመሰግናለሁ። መልካም። የተከበራችሁ አድማጮቻችን እንግዲህ የክፍል አንድ ፕሮግራማችንን አጠናቀናት ወንዝ ሙዝንም ለመሸኘት ዝግጅት ላይ ነን። የክፍል ሁለት ፕሮግራማችን ይቀጥላል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳይ ላይ ነው የምናወራው። በትናንትና ሁለት አንድ መግለጫ ወጥቷል። ከሱ ጋር አያይዘን አንዳንድ ነገሮች እናያለን። የጋበዝናቸው ይቅርታ፣ ለሙስሊሞችም እንኳን ለጾም አደረሳችሁ በልልኝ። መልካም ይቅርታ። የሀገር መልክን በአዋሽ እንግዲህ እንግዳችን እየመጡ ነው። በዚህ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የወቅቱ ሁኔታ አኳያ አንድ እንግዳ ጋብዣለሁ ብያለሁ። ዶክተር ጀማል እየመጡ መሆኑን አስታውቀውኛል። እስከዛ ድረስ እስኪ ኤችአር እንመልከት ብለን ነው። ሰሞኑን በዚህ በተባበሩ መንግስታት ድርጅት የሰብአዊ መብት ምክር ቤት ውስጥ አንድ ስብሰባ ተከናውኖ ነበር። ምናልባትም እንግዲህ ከዚህ በፊት ከነበሩት መልካም ነገሮች በተሻለ ሁኔታ አንድ ነገር አይተናል የሚል ነገር ነው የሚታየው። ይሄ በኢትዮጵያ ውስጥ የሰብአዊ መብት ጥሰቶች ተፈጽመዋል የሚባሉበትን አካባቢዎች የሰብአዊ መብት ጥሰቶቹ እንዲያጣራ ገለልተኛ ዓለም አቀፍ መርማሪ ኮሚሽን ከኢትዮጵያ እውቅናና ፍቃድ ውጭ ኢትዮጵያ እየተቃወመችው መቋቋሙ ይታወሳል። ባለፈው ጊዜ ይህ ኢትዮጵያ የተቃወመችው መርማሪ ኮሚሽን መቋቋሙ ብቻ አይደለም፣ በራሱ በተባበረው መንግስታት ድርጅት ሰብአዊ መብት ምክር ቤት ውስጥ የሚገኙ እንዲሁም የኢትዮጵያ ሰብአዊ መብት ድርጅት አብረው ያወጧቸው በዚህ በኢትዮጵያ የጦርነቱ አካባቢ የሰብአዊ መብት ጥሰት ተፈጽሞባቸዋል የሚባሉትን የተለያዩ ጉዳዮች ካዩ በኋላ አንድ መግለጫ አውጥተው በተባበሩ መንግስታት ድርጅት የሰብአዊ መብት ምክር ቤትም ተቀባይነት አግኝቶ እሱ ጉዳይ እየታየ ባለበት ጊዜ ነበር እንግዲህ በና አሜሪካ ተጽዕኖ ገለልተኛ የሆነ ዓለም አቀፍ መርማሪ ኮሚሽን ይቋቋም በሚል ኢትዮጵያን ባስገደደ መልኩ መርማሪ ኮሚሽኑ ተቋቁሞ ስራ ለመጀመር እየተዘጋጀ እንደነበረ ነው። ይህ ኮሚሽን ስራ ከመጀመሩ በፊት ያው እንግዲህ ይህ የተባበሩ መንግስታት ድርጅት የስራ ማስኬጃ በጀት እንዲፈቀድለት ጠይቆ ነበረ። ኢትዮጵያ ይህንን ከመደረጉ በፊት አንድ ጥያቄ አግብታ ነበር። ይህ የኮሚሽኑ ስራ አግባብ አይደለም የተቋቋመበት መንገድ። በመጀመሪያ ደረጃ የሰብአዊ መብት ኮሚሽኑ ራሱ ዓለም አቀፉ የሰብአዊ መብት ኮሚሽን ምክር ቤት ራሱ ያቋቋመው እንደገናም ደግሞ በኢትዮጵያ ውስጥ የሚገኘው የኢትዮጵያ የሰብአዊ መብት ተቋም አብሮ ያጣሩትን ነገር ተቀብላችሁ ካጸደቃችሁት በኋላ እንደዚህ አይነት ነገር ማድረግ ኢትዮጵያ ላይ ሆን ብሎ ጫና ለመፍጠርና በተለይም የውጭ ጣልቃ ገብነትን ለማጎልበት ሲባል ኢትዮጵያን ለመጉዳት የተደረገ ሴራ ነው በሚል ኢትዮጵያ በከፍተኛ ሁኔታ ተቃውሞ ነበር። ኢትዮጵያ ብቻ አልነበረችም ያኔ የተቃወመችው፣ ሌሎች ሀገሮችም ተቃውሞ ነበር። ግን የጸጥታው ምክር ቤት የሰብአዊ መብት ኮሚሽኑ ይሄ እንዲቋቋም በአሜሪካ ግፊት ተደርገው ዓለም አቀፍ ገለልተኛ የመርማሪ ኮሚሽኑ እንዲቋቋም መፈቀዱ ይታወሳል። ሰሞኑን እንግዲህ ኢትዮጵያ ይህ በጀት መፍቀዱ ብክነትን ነው ታማኒነትን የሚያሳጣል በሚል አንድ ማመልከቻ አቅርባ ነበር። እሱም በተመለከተ የተባበሩት መንግስታት ድርጅት 193 ሀገራት በተገኙበት
ይህ ደብዳቤ ከተነበበና ኢትዮጵያ ያላትን አቋም ከታወቀ በኋላ ድምጽ እንዲሰጥበት ተደርጎ በሚገርም ሁኔታ 27 ሀገሮች ደግፈው 66 ሀገሮች ተቃውመው 39 ሀገሮች ድምጽ ተአቅቦ አድርገው ውድቅ ሆኗል። ይሄ በጣም ጥሩ ነገር ይመስለኛል። በተለይም አሜሪካን ሀገሮችን ለማፈራረስ ኤችአር 6600 በሚል ይሄ የጣልቃ ገብነት ሰብአዊ መብትንና ሌሎች ጉዳዮችን እርዳታን አስመልክተው በሀገሮች ጉዳይ ጣልቃ ገብተው ሀገሮችን የማፍረሱ ሁኔታን የምታደርገውን ጥረት አግባብ አለመሆኑን የሚያሳዩ ምልክቶች ናቸው ማለት ይቻላል። ይህንን ስንል ያለ ምክንያት አይደለም። አንዳንድ ምሳሌዎችን ማየት እንችላለን። ከዚህ በፊት እንግዲህ በተለይም በዚምባብዌ በሙጋ የተጣለበት ማዕቀብ ሙጋቤን ከመግዛት አላዳነው። የኢትዮጵያ ችግር የሚፈታው በመወያየት ብቻ እንደሆነ የኢትዮጵያ ሕዝብ ያውቃል። ግን ይህንን የተለያዩ አሜሪካኖች የተለያዩ ምዕራባውያንን በማስተባበር እየወሰዱት ያለው ህገወጥ ነገር መቆም እንዳለበት በመላው ኢትዮጵያ እንዲሁም ደግሞ በመላው ዓለም የሚገኙ ኢትዮጵያውያንም ሌሎችም ጉዳዩ አግባብ ያለመሆኑ የሚሰማቸው የህሊና ሰዎችም ተቃውሞ በማሰማት ላይ ይገኛሉ። ይህ ተቃውሞ በከፍተኛ ሁኔታ መቀጠልና የቻር 66 ከመጽደቅ መታቀብ ያለበት ይመስለኛልና በዚህ ጉዳይ ላይ የሊቢያን ተሞክሮ ማንሳት እንችላለን። ሊቢያ እነ ሳልቫሪና እነ ኑራ ኢብራሂም የሚመሩት ጸረጋዳፊ ተቃውሞ አውሮፓን አጥለቅልቋት ነበር። በዛን ወቅት እንግዲህ ምዕራባዊ ሚዲያ ደግሞ ባለፈው ኢትዮጵያ ላይ እንዳደረጉት ሁሉ ይሄ ጥላቻ ንግግር በከፍተኛ ሁኔታ እንዲንሰራፋና የፕሮፓጋንዳ ሰለባ እንድትሆን አገሪቱን በሙሉ ኃይላቸው ይሰሩ ነበረ። ልክ እኛ ላይ ይሰሩት እንደነበር እንግዲህ በፈረንጆቹ 2000 ሊቢያውያን በሀገራቸው የተጣለውን ማዕቀብ ህዝቡም ባይሆን በተለይ ተማርኩ የሚለው አካል ማዕቀቡን በመደገፉ በአስቸኳይ ነበር የ11 ሀገራት ጥምር ጦር ሊቢያን የወረረው። እንግዲህ ሊቢያ በ11 ሀገራት ጥምር ጦር በምትወረርበት ጊዜ አብረው ሊቢያን የወጉ ሊቢያውያንም ነበሩ። ሀገራቸውን በማፍረስ ከፍተኛ ሚናም ተጫውተዋል። በዚህን ወቅት እንግዲህ የሊቢያ ሉዓላዊነት ተደፈረ። እንግዲህ እነዚህ ነገሮች ስንመለከት ዛሬ ሊቢያ ያለችበትን ሁኔታ ስንረዳ ነገ ከኤችአር 6600 መጽደቅ በኋላ ኢትዮጵያ ምንድን ነው ምን አይነት ሁኔታ ውስጥ ትገባለች የሚለውን ነገር በጥንቃቄ ማየቱ የሚጎዳ አይመስለኝም። በጭፍን መታገልና በመርህ መታገል ይለያያሉ። መንግስትን መጥላት ይቻላል፣ መንግስትን አለመደገፍ ይቻላል። ግን ሀገርና ህዝብን የሚጎዱ ነገሮችን አብሮ ማስኬድ ትንሽ ከባድ ይመስለኛል። አድማጭ አለ መስመር ላይ መሰለኝ። ጤና ይስጥልን አድማጫችን። ጤና ይስጥልኝ። ማን ልበል? ከየት ነው? አዲስ እባላለሁ። ከመገናኛ አካባቢ ነው የምደውለው። እሺ አዲስ፣ የፕሮግራማችሁ አድናቂ ነኝ። እናመሰግናለን። በተጨማሪ ደግሞ አሁን የወጡት እንግዳ በጣም ኢትዮጵያዊነትን ከፍ የሚያደርጉበት መንገድ በጣም ደነቅ ነው። አደርሳለሁ መልእክቱን። እንዲህ ደርሳቸውን በጣም ነው ደስ ያለኝ። እና ደግሞ አሁን በአሁኑ ሰው ሀሳብ ላይ ኤችአር ላይ እንደ ህዝብ እንደ ሀገር አንድ ሆነን ህዝቡ አንድ ሆኖ እናውቃለን። ሊቢያ ላይ የደረሰ ነገር አለ፣ ሌሎችም ሀገሮች ላይ ግን መቋቋም ደግሞ የቻሉ ሀገሮች አሉ በዓለም ዙሪያ። ኩባን ማየት እንችላለን፣ ቬንዙዌላን ማየት እንችላለን። ህዝቡ አንድ ስለሆነ ታስሮ ያን ሁሉ አመት ኖረው ነው ህዝቡን ደህና አድርጎ መርቶ። ይህ ማለት ግን ችግር አይፈጠርም ማለት አይደለም። ብዙ ችግር ኢኮኖሚያዊ እንትኖች ይኖራሉ። ግን እነዛን ሜሶች ህዝቡ አንድ ከሆነ ከመንግስት ጋር ከተባበርን፣ ያው አሜሪካ ምትቀጣን በዶላር ነው። ታዳጊ ሀገሮችን ኒውክሌር አትጠቀም፣ ዶላሯን ነው የምትጠቀመው። እና ያንን ዶላር ስለማናገኝ ሁሉንም ነገሮች ሀገር ውስጥ ለመስራት ሀገር ውስጥ ለመጠቀም፣ በደርግ ጊዜ የነበሩ ነገሮች ነበሩ፣ አንዳንድ ነገሮችን አለማስገባት እዚሁ የመፍጠር ያንን ነገር መንግስት አሁኑ ነው እንትን ብሎ ትኩረት ሊሰጡ ይገባል። ይሄ ማዕቀብ ባይጣልብን ራሱ ሌላ ማዕቀብ ያው አይለቁንም። ያው አንዴ ተማምዷል ከኢትዮጵያ ህዝብ ጋር ከገዢው መንግስት ጋር ያው ችግራቸው ገና ሲጀምር ነው። ይህ አስተዳደር እንደመጣ ነው ምዕራባውያን ፊታቸውን ያዞሩ። ስለዚህ በቀላሉ እንደማይለቁን በማወቅ የራሱን እርምጃ ሪቮሉሽን ይፈልጋል። የእርሻውን አብሮ ኢኮኖሚውን ከፍ ማድረግ
እና እንትን አብዮት ይፈልጋል እና ስርነቅ የሆነ ነገር ሰርተን በቆቃ ምንችል ይመስለኛል። አመሰግናለሁ አቶ አዲስ። ከርዕሳችን ጋርም ተቀራራቢ ስለሆነ የሰጡን አስተያየት ገንቢ አስተያየት ነው፣ እናመሰግናለን። እንግዲህ በጥንቃቄ ማየት አጎዳሚ ያል ነው። በጭፍን መታገልና በመርህ መታገል በሁለቱ መካከል ከፍተኛ ልዩነት ነው ያለው። መንግስትን የኢትዮጵያን ችግር ለይቶ መታገል፣ የኢትዮጵያ ችግር የሚፈታበትን መንገድ ማየትና የብልጽግና መንግስት ለመነቅነቅ መታገል ሁለቱ ይለያያሉ። ይህን ያነሳ ነው ያለ ምክንያት አይደለም። እንግዲህ የሊቢያን ማዕቀብ ተግባራዊ ለማድረግ እነ ሳልቫሪና ኑራ ኢብራሂም ከፍተኛ ጥቅም ነው የሰጡት እነሱ እና በአውሮፓ አካባቢ ተገኝተው፣ አሁን ደግሞ አንዳንዶች በማወቅ ይሁን ባለማወቅ ወይም ደግሞ ምናልባት አንዳንዶች እንደሚሉት ተልእኮ ተሰጥቷቸው ኤችአር 6600 ቢጸድቅ ኢትዮጵያ ትጠቀማለች አይነት ነገር ዘመቻ ተጀምሯል። ይህ አሳፋሪ ነገር ነው። እኔ መንግስትን የምንቃወመው አገርን እየገደልን አይደለም። መንግስትን የምንቃወመው የህዝብን ጉሮሮ እያፈንንም አይደለም። ለህዝብ ወግነን ከመንግስት የተሻለ ርዕዮተ ዓለም ይዘን በመገኘት ይመስለኛል መልካም ነገር። እነዚህ ሰዎች ኤችአር 6600 ተግባራዊ ከሆነ በኋላ በኢትዮጵያ በሚከሰተው የኢኮኖሚ የፖለቲካ ችግር ውስጥ ራሳቸውን ወደ ስልጣን ለማምጣት ጥረት የሚያደርጉ ሰዎች ናቸው ብዬ ገምታለሁ። በዚህ ውስጥ እንግዲህ የሚያተርፉት እነሱ ሊሆኑ ይችላሉ። ለእኔ በበኩሌ ትርፍ ነው ብዬ አልገምትም። ምክንያቱም ወገን ህዝብ እየተጎዳና ሀገር እየታመሰ ለስልጣን የሚደረግ ሩጫ ያን ያህል እንትናል። መጀመሪያ ሀገር በማዳኑ ጉዳይ ላይ ብንሰራ ነው። በመንግስት ላይ ተቃውሞ ያላቸው ሰዎች የቻረ 6600 እንዲጸድቅ የጀመሩትን ዘመቻ እንደ ኢትዮጵያዊነት ማቆም ያለባቸው ይመስለኛል። አድማጭ አለ መስመር ላይ። ጤና ስጥልኝ አድማጫችን። አብሮ ይስጥልን። ጤና ስጥልን። ደህና ናችሁ ወይ? ሰላም ነው ወይ? ማን ልበል? ከየት ነው? ይኸውላችሁ እኔ ምን መሰለህ፣ ማን ልበል ከየት ነው? አባቴ ማን ልበል ከየት ነው? ከዚሁ ከአዲስ አበባ። እሺ ይኸውልህ፣ ይህን መንግስት ከፍተኛ ድጋፍ የነበረው ከእኔ በላይ ያለ አይመስለኝም። እኔ በነበረው ጊዜ በጣም ነበረ የምደግፈው። እንዳውም ሁለተኛ ምርጫ እየተባለ ለምን ሰው ይጨቃጨቃል? በቃ ይኸው መንግስት ይቀጥል፣ መልካም መንግስት ነው ብለን ነበረ። አሁን እያየን ስንመጣ ግን ነገሩ እንዳልሆነ እየሆነ ነው። ሰው እየተቸገረ ነው፣ እየተራበ ነው፣ እያለቀ ነው በሚያሳዝን ሁኔታ። ማቆም በሚቻል እየተቻለ ማቆም እየተቻለ ነው። ደግሞ ለምንድን ነው ማቆም የሚቻለው? 95% ደግፎታል። ቢያንስ 95% የደገፈው መንግስት ስለሆነ ነው እነዛም ሸሽተው ሄዱት እንጂ የህዝቡ ማህበር ፈርተው ነው እንጂ እነሱን ፈርተው አይደለም። እነሱንም አያውቋቸዋል። አሁን ይሄ ኤችአር የሚባለው ነገር አይጽደቅ ለማለት ቁልፉ ማን ጋር ያለው? መንግስት ጋር ያለው። መንግስት እውነት በአፉ እንደሚናገረው ኢትዮጵያን የሚወዳት ከሆነ ከእነሱ የተሻለ ሰዎችን ከዓለም ዙሪያ መርጦ እንዲያስተዳድሩ አድርጎ ለጊዜው እሱ ፓርቲውን ይዞ እንደ አንድ ፓርቲ ወደ ውጭ ወጣ ብሎ ቢወዳደር ፈረንጆቹም ይቆማሉ፣ ችግሩም ይፈታል። ትግሬዎችም እንደ ወደዚህ መጥተው እንደገና አብረው መሳተፍ ይችላሉ፣ ጦርነት ይቆ አለበለዚያ ግን ሰዎቹ እነዛ መምጣታቸው አይቀርም። ምክንያቱም አንድም ችግር እየተፈታ አይደለም። ዋና ዋና ችግሮች እንዳሉ ነው። ህገ መንግስት እንዳለ ነው። ሌብነቱ መቼም እኔ ጠጋ ብዬ እንዳው ማስረጃ ይዤ ነው መጥቼ ማስረዳ ትስቃለ እኮ። መልካም ያሳጥሩልኝ አድማጬ። አዎ ከሰ እንኳን እገሌ እንደዚህ እየሰረቀ ነው ብለህ እንኳን እንትን ማለት አችልም። ሰው እርስ በርስ ከመባላት በፊት እሱ ስልጣን ይልቀቅና በቃ ልክ እነሱ እንደፈለጉት እንዲለቅላቸው ነው የፈለጉት። ይልቀቅላቸው። የሚተካው ግን ዝም ብሎ ልክስክሰው ሳይሆን ከዓለም ዙሪያ ያሉ በየሙያቸው አንቱ የተባሉ ሰዎች። መልካም ይዙት፣ ቆንጆ መፍትሄ ይመስለኛል። አለበለዛ ግን መጽደቁም አይቀርም። ሰውም ተማሯል። እንዲጠርቅ የሚፈልገው እየበዛ ነው የመጣው። ወንጀለኛ ነው ይላል፣ አንዴ ሽብርተኛ ነው ይላል፣ አንዴ ሽማግሌ ነው ብለለቀ። መልካም አድማጫችን፣ እዛ አይነት ነገር ስላለ ነው። እናመሰግናለን ላስተያየቶ። አድማጫችን ያነሱትን ሀሳብ ትንሽ እንየው እና ወደሚቀጥለው ሁለተኛው አጀንዳችን እንሄዳለን። አድማጫችን እንግዲህ በአስተያየታቸው መጀመሪያ ላይ ለመንግስት ከፍተኛ ደጋፊ እንደነበሩ
በቃ 95-96% ህዝቡ ስለደገፈው ዶክተር አብይ ከምርጫ ውጪ ወደ ስልጣን እንዲመጡም መፈለጋቸውን ሁሉ ገልጸውልን ነበር። ይሄ ነው ችግሩ ያለው እዚህ ጋር ይመስለኛል። ስንደግፍም ስንቃወምም በጥናት በመረጃ ላይ የተመሰረተ ከስሜት ነጻ በሆነ አሁን ወደ መጨረሻ ላይ ያነሱትን ሐሳብ ደግሜ ላንሳ። ሰዎቹ ነጮቹ የሚፈልጉት የብልጽግና መንግስት እንዲወርድ ማን የብልጽግና መንግስት ይሁን ህዋት ይሁን ኦነግ ይሁን ብሎ የሚመርጥልን የውጪ ዜጋ እንዲኖር መፈለጋችን በራሱ ለሀገራችን ያለንን ስሜት የሚያሳየን ይመስለኛል። በኢትዮጵያ ጉዳይ ላይ መወሰን ያለብን በኢትዮጵያ ጉዳይ ላይ የሚያገባን እኛና እኛ ብቻ ነን። ኤችአር 6600 ቢጸድቅም ባይጸድቅም ኢትዮጵያዊ ሉዓላዊነት የመከበር ጉዳይ የህዝቡ በአገሩ ጉዳይ ላይ ያለው ወሳኝነት በምንም አይነት መንገድ የሚነቀንቀው ነገር እንደሌለ ልንረዳ ይገባል። በሌላ በኩል ደግሞ አሁን ያለው መንግስትን መደገፍና ለመደገፍ ሌላ ነገር ነው። የህዝብን ይሁንታና ምርጫ ግን የመቀበልና ያለመቀበል ጉዳይ ግን አማራጭ የሌለው ጉዳይ ነው። ብልጽግና ተወደደም ተጠላም ለከም ይሁን ለከም አይሁን በአሁኑ ወቅት በኢትዮጵያ በህዝብ ምርጫ ስልጣን ላይ የሚገኝ መንግስት ነው። ስለዚህ ይህ መንግስት የሽግግር መንግስት በመመስረት ወይንም ከመላው ዓለም የሚገኙ ሰዎች ተመርጠው የሚተኩበት አይነት የጨረባ ተስካራ ለ መንግስት የሚቋቋመው መንግስት የሚቋቋምባቸው መንገዶች በህዝብ ምርጫ ነው ብለን ወስነናል። ምናልባት እንግዲህ አድማጫችን ቅድም ገና ከመነሻቸው ላይ መንግስትን በጣም የደገፉና ምናልባት በስሜት የመደገፋቸው ሁኔታ እኔ ክፋት አለው ብዬ አላስብም። እኛም እንደሱ ነበርን። ግን ቆም ብለን ስናይ በስሜት የመደገፋችን ሁኔታ እየቀየረን መተን ወደ ተጠና መንግስትን ሳይሆን ሀገርን መደገፍና ለሀገር መቆምን እንደ ዋንኛ መሰረት ብናደርገው ጥሩ ይመስለኛል። አድማጫችን እንዳሉት የተለያዩ ሰዎችን በዚህ መልኩ አምጥተን ከተለያየ ቦታ ላይ መርጠን ብልጽግናን አውርደን ወደ ስልጣን እናምጣ እንበል። ማን ነው የሚመርጠው? ማን ነው ስትልልቅ ያላቸውን እነዚህ ጥሩ ጥሩ ናቸው የሚላቸውን ሰዎች ወደ ስልጣን የሚያመጣልን? ስለዚህ እነዚህ ነገሮች ያስቸግራሉ። ትንሽ ከስሜት ወጥተን ረጋ ብለን ኢትዮጵያችን በሁለት እግሯ ቆማ ከነ ችግሮቿም ቢሆን ራሷን እያስተካከለችና እየበረታች ልትሄድ የምትችልበት መንገድ ማሰብ ያለብን ይመስለኛል። የቻለ 36 መጽድቁ አይቀርም አይጸድቅም የሚል ግምት አለን በእኛም በኩል። ምክንያቱም ህዝብ በብዛት መቃወም ይገባዋል። የሀገር ጉዳይ ነው፣ የህዝብ ጉዳይ ነው። በዛ ባሻገር ደግሞ የቻለ 6600 ጸደቀ ማለት ደግሞ ኢትዮጵያ ፈረሰች ማለት አይደለም። ትናንትና በማዕቀብ ከፍተኛ መከራ ላይ ገብተው የነበሩ አገሮች ዛሬ በሁለት እግራቸው ቆመው እንደውም ለጽናታቸው ለጥንካሬያቸው ዋነኛ መሰረትም ይሆናቸው አሉ። ይህንንም በአጋጣሚ ልንጠቀም እንችላለን ብለን ገምታለን። እንግዲህ ዶክተር ጀማል ቢዘገዩ መጥተዋል። ያው የኛ ቢሮ አርፋጅ አይቀጣም። ለእንኳን ደህና መጡ ማለት ፈልጋለሁ ዶክተር። እሺ፣ ይቅርታ በጣም በማርፈዴ እንኳን ደህና ቆያችሁ። ስብሰባ ላይ እንደነበሩ አቃለኝ። ከስብሰባ መቋርጠው ነው የመጡት። የሀገር መልክን በአዋሽ ኢትዮጵያ ሙስሊሞች በየዘመናቱ በሚታዩ ፍትሐዊ ስርዓትና በስርዓቱ አቀንቃኞች በየጊዜው ሲደርስባቸው የቆየው የመብት ረገጣና የሃይማኖት ጭቆና እንደየዘመኑ ሲበረታና ሲረግብ ሲከርና ሲላላ ቢቆይም ውስጣዊና ውጫዊ የፖለቲካ እንቅስቃሴዎች የፈጠሩት ወቅታዊ ሁኔታ በአገር አቀፍ ደረጃ የመጠንና አይነት ለውጥ እንዲፈጠር መንስኤና ምክንያት ሊሆን ይችላል። መስከረም 2/1967 የተከሰቱት የሀገር ውስጥና ዓለም አቀፍ እንቅስቃሴዎች ለውጦች ለኢትዮጵያ ሙስሊሞች የዘመናት የሃይማኖት ጭቆናና የመብት ረገጣዎች ማክተሚያና ወሳኝ የትግል ማከናወኛ ዘመናት መሆናቸውን ማወቅ ያስፈልጋል። በ1924 የእስላም ስምምነት አንድነት ማህበር በሼህ መሐመድ ሳዲቅ የዛሬ 90 ዓመት የተጀመረው የተቋም ምስረታ ዛሬም ድረስ አልተሳካም። ለምን? እሱን ነው ማንሳት የፈለግነው። ሰሞኑን እንግዲህ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንደውም ሚያዝያ 24 የሸራተኑ ጉባኤ ካጸደቀው
ጋራ በተመለከተ አንዳንድ እንቅስቃሴዎች ሲደረጉ ቆይተው ነበርና እሱም በተመለከተ ነው እንግዲህ በትናንትናው ዕለት የነዚህ በአንድ ሳምንት ውስጥ ሲከናወኑ የነበሩ የተለያዩ መጅሊሱን የማቋቋምና ህጉ ከጸደቀ ከሶስት አመት በኋላም ቢሆን አንዳች ነገር ያለማድረጉ የቆጫቸው የቦርድ አባላት ደግሞ እንቅስቃሴ መጀመራቸውን ሰምተን ነበር። ዛሬ ጋበዝነው እንግዲህ የዚህን የቦርድ ሊቀመንበር የቦርድ አባል ዶክተር ጀማልን ነው። እንኳን ደህና መጣችሁ። መጀመሪያ እንኳን አደረሰዎት። እንኳን አብሮ አደረሰን። አመሰግናለሁ ስለጋበዘኝ። ታንክ ዩ ደርሰማ። ሰሞኑን በዚህ በመጅሊስ ጉዳይ ላይ ስብሰባ ነበረ። እስኪ የተወሰነ ነገር ከቴክኒሻናችን እናዳምጥና እንመለስ። ትላንትና ስብሰባ ላይ መግለጫ ወጥቶ ነበር። ያ መግለጫ በድምጽ ከተሰጠ በኋላ በህብረተሰቡ ውስጥ የተለያየ ግምት ነው የተሰጠው። ከዚህ በፊት የነበሩ ነገሮች የተነገሩ ነገሮች ተክለዋል፣ የታቀዱ ነገሮች ተወርውረዋል፣ የተወሰኑ ነገሮች ተሽረዋል። ከዚህ በፊት የነበሩት ዛሬም እነዚህ ላለመሆናቸው ምንም ማረጋገጫ የለንም። በተወሰኑ ሰዎች መጅሊሱ ቁጥጥር ስር ያለ ነው። ሚዲያ ላይ የሚያወሩትና መሬት ላይ የሚሰሩት ነገር አንድ አይነት ነገር አይደለም። ይህን ነገር እንዴት ነው ማስታረቅ የምንችለው? እሱን ነገር ላይ ነው የምናወራው። እናዳምጥና እንመለስ። እስኪ የዛሬው መግለጫችን አንድነትን በተመለከተ፣ ሰላምን በተመለከተ ማንኛውም ሙስሊም ሙስሊማት በጥሙና ሰምቶ ተግባር ላይ እንዲያውለው የሚያስፈልግ መግለጫ ነው። እሱም እንግዲህ በሸራተን የተጠቆሙ ዑለማዎች 23 ነን። 23 ዑለማዎች ተሰባስበን ስለ መጅሊሱ መተዳደሪያ ደንብ ሰላማዊ በሆነ መብት በጠበቀ ውይይት ተወያይተን ያልተስማማናቸውን አስቀምጠን በተስማማንባቸው ተስማምተን ተቅዳሜ ጀምረን ዛሬ ቅዳሜ ድረስ ሳምንቱን ተጨንቀን አስበን ተወያይተን ተስማምተናል። አንዱ ይሄ ነው። ሁለተኛ አቅጣጫ አስቀምጠናል። አቅጣጫው ምንድን ነው? የክልል ዑለማዎች መጅሊሶች ተወካዮች መጥተው መወያየት መረዳት አለባቸው የሚል ተስማምተናል። እንደዚሁም ዑለማዎች ከመጅሊሱም ውጭ ቢሆኑ ዑለማዎች መጥተው እንዲሳተፉና እንዲረዱ እንዲወያዩበት ተስማምተናል። ሌላው በሀገር ውስጥ ያሉ በአዲስ አበባ ያሉ ታዋቂ ነጋዴዎች ለሃይማኖታቸው የሚቆረቆሩ እንደዚሁም ወጣቶች፣ የሴት ተወካዮች፣ የዳኢ ተወካዮች መጥተው እንዲወያዩበት ተስማምተናል። ቀኑን በተመለከተ ሸዋል 10 ብለን ረመዷን ስለሆነ በረመዷን ሰውን ማልፋት ስብሰባ ማለት መወያየት ትንሽ አስቸጋሪ ስለሆነ ምናልባት ሸዋል 10 ቀን ቢሆን ብለን ተስማምተናል። እነዚያ የሚመጡ ወንድሞቻችን ዑለማዎች፣ ምሁሮች፣ ሌሎቹም አካላቶች ተተወያዩበት በኋላ ወደ ምርጫ እንጓዛለን። አስመራጭ ኮሚቴ ይመረጣል። ከሁለቱም በኩል ሰላማዊ የሆነ ሰላም የሚፈልግ አንድነት የሚፈልግ ለአንድነት ፍላጎት ያላቸው ሰዎች ከማንኛውም ተየክልሉ እንዲሰባሰቡና መጅሊሳቸውን እንዲረከቡ እኛም ደግሞ ወደ ቤታችን እንድንመለስ በሰላም በይህ ተስማምተናል። ይህንን ማንኛውም ሙስሊምና ሙስሊማት ሊረዳ ሊያውቀው ይመቻል። እኛ ውስጥ ችግር የለም። በህዝቡ መካከል ችግር ሊፈጠር እንደማንፈልግ መልካም። እንግዲህ ሙፍቲ ሀጅ ዑመር ይህንን ነበር ትላንትና ዕለት መግለጫ ያሰሙት። ከዛ በፊት በነበሩት ቀናቶች ግን በተደረጉት ስብሰባዎች የተነሱ ሀሳቦች ነበሩ፣ ትንሽ አጨቃጫቂ የነበሩ ነገሮች፣ ስብሰባ ረግጦ ለመውጣትም መሞከር፣ እንደዚሁም የመጨቃጨቅ ነገሮችም ነበሩ። እነዚህ ነገሮች ይስተዋሉ ነበር። የተነሱትን ሀሳቦች በመጠኑ ለማንሳት እንሞክር። ምርጫ አያስፈልግም የሚል አቋም ነበረ
አዳራሽ ውስጥ እንደውም የሲደኑ የሲኖዶሱን ኮፒ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እየተከተለችው ያለች ባለችው ቀኖና መሰረት አህዳዊ ሆነን ነው መሄድ ያለብን አህዳዊነት የሚል ነበር። አይደለም ያደረጃጀቱ ጉዳይ መጅሊሱ የራሱ የሆነ ያወቃቀር ስርዓትና ሂደት ስላለው ፌደራላዊ በሆነ መንገድ መሆን አለበት በሚል አብዛኛ ድምጽ በመገኘቱ ይሄው ፌደራላዊ ነቱ ያው ደረጃጀቱ ጉዳይ ፌደራላዊ ሆኖ እንዲቀጥል መስማማታቸውን ነው እንግዲህ ከስብሰባው ላይ ተረዳ ነው። ሌላው የምሁራን አስፈላጊነት ጉዳይ ነው። የሃይማኖት ተቋም ነው። የሃይማኖት ተቋም ደግሞ ዑለማዎች ብቻ በሃይማኖቱ እውቀት ያላቸው ሰዎች ብቻ ናቸው መምራት ያለባቸው ሌላ አስፈልግም የሚል ነገሮች ተነስተው ነበር። እንግዲህ ይህ ወደ ግማሽ የሚጠጋውን የኢትዮጵያ ህዝብ የሚወክል ትልቅ ተቋም ምሁራን አስፈልጉኝ ማለቱ አግባብ አይደለም። ስለዚህ በተለያየ ህግ ጉዳዮች የተለያዩ ዕውቀትን የሚጠይቁ ጉዳዮች ሊነሱ ስለሚችሉ እነዚህ ስርዓቶች መከናወን ያለባቸው በምሁራን አማካኝነት ስለሆነ ጉዳዩ በቂ ዕውቀት ያላቸው ምሁራን በቦርድ ውስጥ ተካተው ሊቀጥል የሚችልበትን ሁኔታ አለበት የሚል ወገኖች በድምጽ ብልጫ ማሸነፋቸው ይሄው እንትም ብሏል። ሌላው እንግዲህ እስከዛሬ በዚህኛው ላይ አሁን ሙፍቲ የተናገሩት በሰነድ ደረጃ ተስማምተው የተፈራረሙት ነገር የለም የሚሉ ሰዎች ቢኖሩም በሚቀጥሉት ከረመዳን በኋላ ባሉት የሻዋል 10 ቀናቶች ውስጥ በሰነድ ደረጃ ያልተፈራረሙትም ቢሆኑ የክልል መጅሊስ ተወካዮችን፣ ዑለሞችን፣ ነጋዴዎችን፣ ሞራኖችን፣ ወጣቶችን አወያይተው አስመራጭ አስመርጠው ስልጣን እንደሚለቁ መናገራቸው አስመርጠን እኛም ወደ ቤታችን እንሄዳለን ነው የሚለው እዚህ ላይ ንግግሩ ላይ የምረዳው። እንዴት አያችሁት? እስቲ መጀመሪያ እናንተ እነማን ናችሁ? ከሱ ልነሳ። እሺ፣ እኔ ጀማል ሙሐመድ እባላለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቦርድ የስራ አመራር ቦርድ አባል ነኝ። የተመረጥ ነው እኔ ሰባት ነን ቦርድ ተብለን የመጣ ነው። የት ነው የተመረጣችሁት? ወደ ሰባት አባላት ነው የምንሆነው። ከሰባቱ ውስጥ አራቱ ከተለያዩ ዩኒቨርሲቲ ውስጥ የሚያስተምሩ ፕሮፌሰሮች ናቸው። ዶክተር አንዋር ከመቀሌ ዩኒቨርሲቲ፣ ፕሮፌሰር መሐመድ አብዶ ከአዲስ አበባ ዩኒቨርሲቲ፣ ዶክተር መሐመድ ሰይድና እኔ እንዲሁም ከአዲስ አበባ ዩኒቨርሲቲ ነው የምናስተምረው ና ሸራተን ላይ በተደረገው 2011 ሚያዝያ 23 አገሪቷም በነበረችበት የለውጥ ጎዳና ሙስሊሙም ለዘመናት ሲጠይቅ የነበረውን ጥያቄ ምላሽ ያገኛል በሚል ሁላችንም ተጋብዘን የመጣ ነው። ከአራታችን ውጭ ያሉት ሌሎችም ምሁራኖች አንዱ ሼክ ኑረዲን ደሊል የቦርዱ ምክትል ሰብሳቢ ነው። ማስተርስ አለው በትምህርት ደረጃ። የራሱ ቢዝነስ ያለው ሰው ነው። ኡስታዝ አንደኛው ሰባተኛው ኡስታዝ አስማቸው ጠፍቶብኛል፣ ምክንያቱም በቦርድ ውስጥ የነቃ ተሳትፎ ስላልነበራቸው። እሳቸውም የራሳቸው የሸሪያ ፍርድ ቤት ዳኛ ናቸው። በደቡብ ክልል የራሳቸው ስራ አላቸው። ሁላችንም የራሳችን ስራ ያለን በነጻ የማገልገል ኃላፊነት ወስደን የመጣን ምንም ደሞዝ የማንቀበል ሰዎች ለኢትዮጵያ ሙስሊሞች ባለን ሙያ ይሄ እድል ተገኝቶ ለማገልገል በሙሉ ፈቃደኝነት የመጣን የቦርድ አባላት ነን። እንግዲህ ስለ እኛ ይህን ካልኩኝ እንደው አንድ ብዙ ጊዜ የሚነሳው ስለ ቦርድ ቦርዱን የአንድ ወገን ያው በኢትዮጵያ ውስጥ የሚታየው የዚህ የጎራ ጉዳይ አድርጎ የማቅረብም ስላለ እሱ ላይም በዚህ አጋጣሚ ላነሳል እፈልጋለሁ። ቦርዱ ውስጥ ያሉት ከባክግራውንድ አንጻር የተለያዩ አስተሳሰብ ጎራ ካላቸው ፋሚሊ የመጡ ናቸው። የሱፊያ ወገን ለምሳሌ ምክትል ሰብሳቢያችን ሼህ ኑረዲን የአብሬት ሼህ ቤተሰብ የሆነ ከቤተሰቡም አሁንም ድረስ ያለው የሱፊያ አስተሳሰብ የሚያራምድ ነው። ሌሎችም ወንድሞቻችን በብዛት ቦርድ ውስጥ ያሉት የሶፊያ አስተሳሰብ ያላቸው ናቸው። ሌላው በሰለፊ ወገን የሚያስቡ ይኖራሉ። አብዛኛው ግን መሀል ያሉት ምንም የዚህ ጎራም የዛ ጎራም ራሳቸውን ለይቶ ማያዩ እንደ ሙስሊም ራሳቸውን ከመዝሀብ ነጻ አድርጎ ለሙስሊሙ የሚጠቅም ስራ ለመስራት የተዘጋጀን እንደ አጠቃላይ ቅድም ያልኩት የነሽ ኑረዲንም ቢሆን
ወይም ሌላም በሰለፊ በኩል ያለውም ቢሆን የሱፊያ ሰለፊያ ጉዳይ አንድም ቀን አጀንዳ አድርገን አናውቅም። ተቋሙም መሆን ያለበት ብለንም እናምነው ለሁሉ ሙስሊም አገልግሎት የሚሰጥ እንጂ የመዝሀብ ማራመጃ ያንድ መዝሀብ ዶሚናንስ የሚታይበት እንዲሆን አንፈልግም። ይሄ መስተሳሰብ በእኛ ማለም ተነስቶ አያውቅም። የሚገርመህ በእኛ ብቻ ሳይሆን በዑለማም በኩል የሱፊ ሰለፊ የሚለው ጉዳይ ለራሳቸው የቡድናዊ ፍላጎትና በትንሽ ቡድን ላይ ንጉስ ከመሆን ፍላጎት የመነጨ የቡድን ስም ይጠራሉ እንጂ አንድም ቀን በሶስት አመታት ውስጥ ስለ መዝሀብ ሱፊ ሰለፊ የሚለው ጉዳይ አንድም የፈትዋ ጉዳይ ተነስቶ አጨቃጭቋቸው አያውቅም። በየትኛው ንሂድ በሚል አንድም ቀን ተነጋግሮ አያውቁም። ተጣልተውበትም አያውቁም። ሁሌም ሱፊ ሰለፊ የጫወታቸው ካርድ ናት፣ መጫወቻ መሳሪያ ናት እንጂ እውነትም የሱፊ ሰለፊ የሙስሊሙን ህብረተሰብ ከፋፍ በዚህ ጉዳይ ላይ ጉዳያቸው አድርጎም አንስተው አያውቅም። ህዝቡም እኔ እንደማውቀው እንደምረዳው ኢትዮጵያ ሙስሊሞች ስለ ሱፊ ሰለፊ በራሳቸው በግል ሊያስቡት ይችላሉ እንጂ ራሳቸውን አይደንቲፋይ የሚያደርጉት ማጆሪቲው በራፍሊ 95% ስለዚህ ጉዳይ ማያስብም። ምን እንደሆነም ውስጡ ራሱ ገብቶ የሚያቀርልም ህዝቡ ሲሰቃይ የነበረው መንተ ሱፊ ሰለፊ ተብለ አይደለም። ማግኔት ያለበትን ከተቋሙ መንፈሳዊ ጥቅሞች አሉት። ከዛም በዘለለ ፒውሊ የመንፈሳዊ ጉዳይ ብቻ አይደለም፣ የልማት ጉዳዮች አሉ፣ ማህበራዊ ችግሮች አሉ። ይሄ ተቋም ሙስሊሙን አሰባስቦ ከሙስሊሙም አልፎ ለሀገር ትልቅ አስተዋጽኦ ሊያበረክት የሚችል ተቋም ሆኖ ሳለ ይሄ ተቋም በሙስሊሙ በሚመረጡ ግለሰቦች ሳይሆን ሙስሊሙ ላይ በሚሰሩ ግለሰቦች በተለያዩ አካላቶች በሸፍጥ በሴራ ሲሾምባቸው የሚገርመህ በተለይ ከሀጅ ጋር ተያይዞ በጣም የሚያሳዝኑ ስራዎች ሲሰሩ ነበር። የተለያዩ ካድሬዎች የራሳቸው ደመኛ እዛ ውስጥ ፈጥሮ እርስ በራሳቸው የሚሸኩቱ ይሄ የኔ ደመኛ ነው እዛ መቆየት አለበት ይሄ መባረር አለበት እያሉ ሰራተኞች ተመልክተ ማለት ከላይ ኃላፊዎችንም ጭምር ፕሬዚደንቶችን ጭምር ሲያስነሱ የነበረው ሲሾም የነበረው በሙስሊሙ ምርጫ አይደለም የነበረው። ተቋሙ ሙስሊሙን የሚገርመህ በዚህ ሶስት ዓመታት ሌላውን ቶ ታሪኩን በሶስት ዓመታት ውስጥ ሲያሳለፍ ነው ስራ ሲደረግ የነበረው በየቀኑ ደብዳቤ መጻፍ ነው ለደህንነት ክፍል ደብዳቤ እንዳለ ደህንነት ክፍል በእኛ ደብዳቤ ተሞልቷል። እንከሌ እንደዚህ ነው፣ በዚህ ወገን ነው፣ እንደዚህ እያደረገ ነው፣ በመንግስት ላይ እያሴረ ነው፣ እስላማዊ መንግስት ማቋቋም ነው፣ የተለያዩ የታወቁ ውንጀላዎችን ሙስሊም ካልሆኑ ወገናት ጋር ሁሉ ተባብሮ ሙስሊሙን ለማስመታት የሚደረግ ስራ ነበር በሶስት ዓመት ያሳለፍ ነው። ይሄ ነው እንግዲህ እውነታው። እስኪ ወደዚህኛው ከመግባታችን በፊት አንድ ነገር ላንሳ ዶክተር። በዓለም ላይ እንግዲህ ብዙ ሀገሮች የሙስሊም ሙሉ በሙሉ ሙስሊም የሌለባቸው ብዙ ሀገራቶች አሉ። አንድ መጅሊስ ነው ያላቸው ሁሉም። ምናልባት እንግዲህ በዓለም ታሪክ ውስጥ ሁለት መጅሊስ ይኑረኝ ብላ ወደ መንግስት ጥያቄ ያቀረበች ሀገር ይች ሀገር ብቻ ናት። እና ምንድን ነው ይሄ ፖለቲካው በቀጥታ ሃይማኖቱ ላይ ገብቷል የሚያሰኝ ነገር የለውም ወይ? ምናልባት ለዚህ ሁሉ መዘበራረቅ ምክንያት የሚሆነው ፖለቲካው በሃይማኖቱ ላይ እጁን በማስገባቱ አይመስልም? በትክክል እኔም እንደዚህ ነው ይመስለኝ ያለውም የሚታየውም ይሄ ነው። በተለይ ሙስሊሙ ላይ የሚደረገው ነገር ግልጽ የሆነ ሴራ ነው። ሙስሊሙ አንድነቱን የማይቀበሉ ወገኖች እዛው አጀንዳ እየሰጡን ሁሌም በዚህ ጭቅጭቅ፣ በሱፊ ሰለፊ ጭቅጭቅ። የሚገርመው የትናንቱ ውሳኔ ይህንን ነው ኢምፕላይ የሚያደርገው። ክልል ተወካዮችና የተለያዩ ሙስሊሙን የሚወክሉ ከምሁራን ከምናምን የሚወከሉት በግለሰቦች ስልጣን ነው። የክልል መዋቅር ሳይጠበቅ ዶክተር ጀላንና ሙፍቲ በሚወስኑት ግለሰቦች ተወክሎ ነው የሚመጡት ይላል። ሉክ አሁንም እዛው በሱፊ ሰለፊ ሽኩቻ ውስጥ እንድንቆይ ነው የሚፈለገው ማለት ነው። በሙስሊሙ ተቋም ውስጥ እጃቸውን ሳይሆን ሙሉ ሰውነታቸውን ውስጥ አስገብተው ጉዳያችን እንዳይፈታ፣ ሁሌም በዚህ ጭቅጭቅ ውስጥ ታስረን እንድንቆይ፣ ወደፊት እንዳንሄድ፣ ለአገር ሰላምና ብልጽግና ልማት አስተዋጽኦ እንዳናበረክት የሚደረግ ሴራ ነው። ይሄ ግልጽ ነው። በጣም ብዙ ማሳያዎች አሉ።
አሁን ለምሳሌ በዚህ በጠቅላላ ጉባኤ ተብሎ በሶስት አመታት ውስጥ አንድም ጠቅላላ ጉባኤ በፍቃደኝነት መጥራት አልተቻለም። ይሄ ኮሚቴ ለስድስት ወር ነው የመጣው። ለስድስት ወር የመጣው ኮሚቴ በጣም መስማማት ሲያስቸግር አንድ የሽግግር ጊዜ መተዳደም ተብሎ በየስድስት ወሩ ጠቅላላ ጉባኤ እናደርጋለን የሚል ተቀመጠ። ይሄም ሲጠበቅ አልጠራም ተብሎ ነው የጠቅላላ ጉባኤ የተዘለለው። ጠቅላላ ጉባኤ ለምንድን ነው የሚፈራው? የህዝብ ድምጽ የሚሰማበት ስለሆነ ነው። የህዝብ ተወካይ የሚመጣበት ስለሆነ ግለሰቦች እንደፈለጉ ከፖለቲከኞች ጋር ተሳስሮ የሙስሊሙን ተቋም መበዝበዝ፣ ስልጣን ላይ እንደፈለጉ ቆይተው ተቋሙን ማበላሸት ነው የሚፈልጉት። የራሳቸውን ጥቅም ነው ያሳደዱ ያሉት። እንግዲህ ስለ ግለሰቦች ብዙ ማውራት ባያስፈልገኝም ሙስሊሙ ህዝብ ያውቃል። ምንም እዚህ አሁን የምናነሳቸው ነገሮች አይደሉም። እየተደረጉ ያሉት ነገሮች ምንም እንዳልከው ከፖለቲከኞች እጅ ነጻ መሆን አይችልም። ይሄ ጠቅላላ ጉባኤ ስብሰባ ሊካሄድ ክልሎች ተጠርቶ እዚህ ባሉበት፣ ሁሉም ነገር ተሰናድቶ ባለበት ሐሙስ ዕለት ነው የመንግስት አካላት ጠርቶ ጠቅላላ ጉባኤ አባላት የሚባሉት። ኢቭን በሸራተኑም ራሱ ብንሄድ 26ቱ ሲደመር 7 ናቸው። እነሱን ትቶ እናንተ ብቻ ስለ ጠቅላላ ጉባኤ ወስኑ ተብሎ ለ26ቱ አላህ ይረህመው አንዳቸው አንደኛው አምና ስለ ወደ አክራ ስለሄዱ 25 ናቸው፣ 25ቱ ይወስኑ። ሸራተን ላይ ሁሉም በጋራ ነው የተመረጠው። ቦርዱ ከገባ ይሄ ስብሰባ በሚፈለገው መንገድ መሄድ ስለማይችል አጀንዳ ተይዞለት በአጀንዳ መሰረት የሚመራ እንዳልሆነ ስለሚያውቁ እዛ ስለ አጠቃላይ ቢሮክራሲ በቂ ግንዛቤ በሌላቸው ዑለማዎች፣ በቀላሉ ለመግፋት በሚቻሉ ዑለማዎች ይሄ ስብሰባ እንዲጠራ ተደርጎ 25ቱ ብቻ ጠቅላላ ጉባኤ አባላት ናቸው ተብሎ ትናንት በዚህ ላይ ስምምነት ደርሰናል ይላል። ከየት የመጣ ስልጣን ነው? 26 ሲደመር 7 እኮ ህዝቡ ነው ሸራተን ላይ የመረጠው፣ እነሱ አይደለም የመረጡት። ይሄን አቅጣጫ ግን ማን ያስቀመጠው? በሐሙሱ በተደረገው ስብሰባ ነው የተቀመጠው። እና ዛሬም ድረስ የሌሎች እጅ የፖለቲካም በሌሎችም አካላት የሚደረጉ በሙስሊሙ ተቋም ውስጥ የሚታዩ እጆች አሉ። እስኪ እንግዲህ አሁን የአንድ ሳምንቱ ጉባኤ እንበለው ስብሰባ ተጠናቆ ትላንትና አንድ መግለጫ ወጥቷል። አሁን እስከ ሻዋል 10 ድረስ በሰላም ተቀምጠን በውስጥ የሚሰሩ ስራዎችን እየሰራን ከሻዋል በኋላ የተወሰኑ በደንቡ ላይ ውይይት አድርገን ነው። እኔ ሰዓት የለንም ትንሽ ዘገዩብኝ እንጂ ማነሳቸው ሌሎች ነገሮችም አሉኝ፣ ግን 10 ደቂቃ ነው የቀረን ሰዓታችን። ራሱ የምትነጋገሩበት ደንቡ ራሱ 4 ነው። አሁን እኔ የትኛው ደንብ ነው ራሱ የሸራተን የሚያዝያ 23ቱ ሰነድ አለ የጸደቀው ጠቅላይ ሚኒስትሩ በተገኙበት በሸራተን አዲስ የጸደቀው አንዱ። ሁለተኛው ደግሞ እነ ሙፍቲ ዱባይ ሄደው ያጸደቁት ማለት ነው፣ ጽቦ ዱባይ ሄደው ያዘጋጁት ነው። ከዛ ቀጥሎ እነ ሸቃሲም ያዘጋጁት ነው። ይሄ 48 ገጽ ነው ምናምን ተብሎ አሁን ለመንግስት አካላትም ምናምን መበተን፣ የራሳችን መጅሊስ እናቋቁም፣ ሁለት መጅሊስ ይሁን የሚለው ደንብ ሁሉ አለ። እና እነዚህ የተዘበራረቁ ነገሮች ባሉበት ሁኔታ የትኛው ደንብ ነው ሰው የሚወያየው? አካራቱ ደንቦች የቱ ደንብ ነው? እና እነዚህ ነገሮች ችግር አይደሉም ወይ? ወደፊት አሁን እንደተባለው ሙፍቲ እንደተናገሩት በቀላሉ ችግሮቹ ይፈታሉ ወይ? አዎ፣ ደንብ ሲባል ብዙ ሰዎች ይሄ አንዱ የሚያደናግራቸው ነገር ነው። በመንግስትም በኩል ሰሞኑን ከሰላም ሚኒስቴር ጋር ባደረግነው ውይይት ደንብ ግልጽ የሆነ አንዱ ሁሉም የተስማማበት ደንብ የለም የሚል ክርክር ነው የሚቀርበው። ይሄ ግን የተሳሳተ ይመስለኛል ሳይሆን እርግጠኛ ነኝ የተሳሳተ ነው። ለምንድን ነው? አንደኛ ይሄ ተቋም እንደ ተቋም ምንም እንኳን በሸራተን አዲስ የጠቅላላ ጉባኤ እና ደንብ ቢመጣም ቢያንስ ከሸራተን በፊትም የራሱ መተዳደሪያ ደንብ አለው። መተዳደሪያ ደንብ የሌለው ተቋም ሊባል አይችልም። በሸራተን የተቀመጠው መተዳደሪያ ደንብ እነ ሙፍቲ ራሳቸው ሲመሩት የነበረው ኮሚቴ፣ እኔም እንደ ባለሙያ ተጠርቼ የተሳተፍኩበት ነው። ለዘጠኝ ወር ሁሉ ስንሰራ የነበረውን የዘጠኙ ኮሚቴ የሚባለው የዘጠኙ ኮሚቴ ባለሙያዎችን ተጠቅሞ ነው ያሰራው። እኔ ከዛ ውስጥ አንዱ አባል ነኝ፣ ሌሎችም አሉ። እነ ሙፍቲም ራሳቸው ቀርቦላቸው አይተው የፈረሙት በሸራተንም ላይ ሁሉም በጋራ ተስማምቶ የወጣበት ተቋም ሰነድ ነው። ይሄ ሰነድ አለ። ይሄ ሰነድ ከሁለት ወር በኋላ እነ ሙፍቲ አንሰራበትም አንፈልግም ወደ ማለት መጡ። ራሳቸው የፈረሙትን ሰነድ ማለት ነው።
በስንት መከራ ወደ 6 7 ወር ሲሆነን እኛ ግዚያችን አልፏል 6 ወር ህዝቡ ይጠብቀናል ያለፈ ነው ሲባል ወደ ዱባይ እንደ ተደርጎ እዛ በነጻነት እንድንዋይ ተብሎ አንድ 10 ቀን ገደማ ቆየን። እዛም እሺ በቃ ይሄ የሸራተኑ ጉዳይ አትከራሳችሁ የፈረማችሁትን ማትቀበሉ ከሆነ ለጊዜው መجلسውን አቋቁመን በመርጫ እስከምናስረክብ ድረስ አንድ የጋራ የሆነ የሽግግር مجلس መታደም ይዘጋጅ በሚል ተስማምተን የሽግግር ተብሎ እነ ሙፍቲም በራሳቸው ሁሉም የተቀላላ ጉባኤ ባለት ቦርዱ ሲደመር 26ቱ ፈርመው እዚህ መጣን። ይሄንንም ከሶስት ሳምንት በኋላ አልቀበልም ለገንዘብ ብዬ ነው የፈረምኩት ገንዘብ ለመቀበል ብዬ የፈረምኩት እንጂ ማለስማማበት መታደም ነው አሉ። አሁንም ሙፍቲ በግል የተቀላላ ጉባኤ ባለት ያጸደቁትን አንድ ግለሰብ አልቀበልም በማለት ያፈርሳል። ታዲያ የመታደም ማትቀበሉ በምንድን ነው የምንገዛው? በቃ እኔ ባልኩት ብቻ ነው የምትሄዱት እንጂ እንደውም ነከለ ነበር ያለው ከዑለማውን ከተናንት ከሚሰበሰቡት ውስጥ 6ቱ ተባረዋል። ሼህ አብዱልአዚዝ ተባረዋል። ሼህ መሐመድ አሚዲን ተባረዋል። ሼህ አህመድ ሙስጠፋ ተባረዋል። ዶክተር መሐመድ ሁሴን ተባረዋል። ሌሎችም የተባረሩት ብዙ ናቸው። ቦርድ ቢሮ እንዳይገባ ተብሎ ተከልክሎ ተታግዶ በዘበኛ በር ላይ ከፖሊስ ጋር ሆኖ ይከለክሉናል። ለሶስት አመት በዚህ አይነት ጭቅጭቅ ነው ያሳለፍነው። ህግ የለም ማለት ነው። ችግራችን ማለት በህግ መገዛት የለም ህግ አለ። ችግራችን አሁን ይሄ መታደም በመፍትሄ ነው የሚለው ነገር እዚህ ጋር ነው ስተቱ። አንድ መታደም ባለን ኦሬዲ ሁለተኛ መታደም ያስፈልጋል። በተለይ ለመፍትሄያችሁ ሲባል ችግራችን የመታደም ባለም አሁንም ይሄ መታደም አስሬ ቢጸድቅ ተግባራዊ የመሆኑ ምንም አይነት ጋራንቲ ሊኖር አይችልም። ምክንያቱም በተደጋጋሚ 3 4 5 ጊዜ አንተንቶ እንደ መታደምንቶ በቃ ችግራችን ምንድነው እስቲ በሽንግልና እንነጋገር ተብሎ የጋራሽ ኮሚቴ ተቋቁሞ ችግሮች ወደ 12 ችግሮች ተለይቶ መፍትሄ ተብሎ ልክ ልንፈራረም ስንል ይሄንን ማለቀበልን ብሎ እነ ሙፍቲና ሼክ ቃሲም ያፈረሱት። እና አጠቃላይ ለህግና ደንብ ለህግ በላይነት የማይገዙ ግለሰቦች ናቸው ዛው ውስጥ ያሉት። በዚህ በእነዚህ ግለሰቦች አሁንም ሺ ጊዜ መታደም ቢጸርቅ ሺ ጊዜ ስልጣን ለቃለው ቢባል ሺ ጊዜ እንደዚህ ያረጋለው አንድነቱን ፈልጋለው በሚዲያ ወጥቶ ሌላ ጊዜ ተነስ ተማታ እንደዚህ ያድርግ ታጠቅ አንዱ በሌላ መስጂድ ሄዶ አትስገድ ምናምን እየተባለ ባለበት ዛሬ ደግሞ ዞር ተብሎ አንድነቱን ለአንድነቱ ለፍቻለሁ አንድነቱ ነው የሚያስፈልገው የሚል ህዝብን የማታለል እኔ እውነት ለመናገር በተለይ ከአባቶች በዚህ አይነት ተላዋዋጭነት ያለው ባህሪ ማሳየት ዛሬ ጧት የተናገሩት ነገ ማፍረስ ይሄ ነው 3 አመት ሙሉ የከበደንኛ ህዝቡም አይቶታል ብዙ ነገሮችን ያያየን ያለው እና አሁንም መታደም መፍትሄ አይደለም ችግራችን የመታደም ስላል ነበር የአማራር ችግር ነው ህግን የመከተልና ያለውን መታደም ተግባራዊ የማድረግ ጉዳይ ነው። ይሄን ችግሩ ዳርሰማ ትናንትና እንግዲህ መግለጫ ወጥቷል። ይቀርጭ ነው 5 ደቂቃ ናት ደግሞ ሰዓቱ አይሄድሽ ነው። ምናልባት እንግዲህ ድል ካገኘን ይሄ የመጅሊሱ ጉዳይ ትንሻነት አራኪና አነጋጋሪ የሆኑ ጉዳዮች አሉት። ከሁለቱም ወገን ምናልባት በዛኛውም ወገን ድምጽ ያልተሰማ የሚል ወገን ካለ እዚሁ አቅርበን ለማነጋገር በዚሁ አጋጣሚ አዋሽ ፍቃደኛ መሆኑን እንገልጻለን። መድረካችን ክፍት ነው። የምንቀበለው አንድ ነገር ነው። ለሀገራችን ሰላምና እድገት የሚተጋ ማንኛውም ዜጋ መደገፍ አለበት። ሐሳቡን በነጻነት መግለጽ አለበት። ሐሳቡን በነጻነት የሚገልጽበት መድረክ ደግሞ አዋሽ ይሆናል የሚል እምነት አለ። ለማስተናገድ ዝግጁ ነንና ሌላውም ወገን ካለ ማለት ነው። ትናንት መግለጫ ወጥቷል። እስከ ሻዋል 10 ድረስ ምናልባት አድማጮቻችን የቀን አቆጣጠሩ ባረብኛው ነው። ረመዳን ካለቀ የረመዳን ኢድ ማለት በዓል ከተከናወነ ከአስር ቀን በኋላ ማለት ነው። ሻዋል 10 የሚባለው ረመዳን ራሱ የወር ስም ነው። ከረመዳን ቀጥሎ ሻዋል የሚባል ወር ነው ያለው እና በአረብኛው ካላንደር ሻዋል 10 በከረመዳን ኢድ 10 ቀን ማለቱ ነው እና ያን ጊዜ ድጋሚ በሰነዱ ላይ ውይይት ተደርጎበት ወደ ምርጫ እንገባለን ነው የሚሉት። እናንተ ምን አላችሁ? የእናንተ ማጠቃለያ ያንስማና ፕሮግራማችን ቋጭው። አሁን በመግለጫ ላይ የተጠቀሰው ሸዋል 10 በጽሑፉ አይደለም በቃል ሙፍቲ ከተናገሩት እንጂ ጽሑፉ ላይ ሸዋል ወር ውስጥ ነው የሚለው።
አላየሁም። እኔ ሸዋላ ስር የሚለው አውቀውም ክፍት አድርጎ ነው የሚተውት ሁሌም። ለነገሩ ይህም ሰነድ እኮ ነው፣ ድምፁም ሰነድ ነው። አዎ፣ አይ ገዢ የሚሆነው የፈረሙበት ስለሆነ ተስማምተን እንኳን የፈረሙበትን ራሱ የማይቀበሉ በድምፅ ሰነድ አድርገህ በእኛ ዘንድ አይሰራም። ኮታንኮት አድርግልኝና ይሄ አምናም እኮ ከመንግስት ምርጫ በኋላ እኔ መጅልሱን አደራጅቼ ወደ ቤት የገባለሁ ብሎ ነበረ ሙፍቲ ራሳቸው የተናገሩትና አሁን ምርጫው ካለፈ ስንት ጊዜ ነው? እንደውም ከዛ በኋላ ሁለት መጅልስ የሚለው ቃላት መጥቶ ጠንክረው የራሳቸው መታደንብ አዘጋጅተው ነው ሄዱት። የራሳቸው ለብቻ መታደንብ በዚህ ነው የምንገዛው፣ ሁለት መጅልስ ነው የምንፈልገው ብሎ የሄዱበት ሁኔታ አለና ይሄን እንደ ነው ገዢ ሰነድ አድርጎ መተማመኛ ማድረግ ይከብዳል ብዬ ነው። እና ጊዜ አሁን ይሄን መታደንብ ቅድም ያልኩት እንዳለ ሆኖ እስቲ ከጊዜ በኋላ እንመጣበታለን። የጊዜን ጉዳይ እዛው ሲጠቀሱ ነገሮች አሉ። ሸዋል ውስጥ ሁለት የክልል ተወካዮች ሁለት የክልል ተወካዮች መጥተው ይላል። አዲስ አበባ ላይ መጥተው የተመረጡ ናቸው። እንግዲህ እነዚህ በሃንድ ፒክድ የሆኑ ሰዎች መጥተው ነው እዚህ ሀሳባቸውን ሰጥተው ከዛ በኋላ የሚያጸድቀው ማን ነው? 25ቱ ከተማሙበት ነው የሚጸድቀው ነው የሚለው። ለማጽደቅ አይደለም የሚመጡት እነሱ፣ ሀሳብ ብቻ ለማሰም ልክ እንደ ማንም የህዝቡ ተወካይ ከነጋዴውም ከንግዱ ማህበረሰብ ከዑለማዎቹም ከዳኢዎችም እንደሚመጣ ሁሉ የክልል ተወካዮችም በዚህ የሚመጡበት እንደሆነ ነው የተቀመጠ። ይሄ የክልልን ስልጣን ነው በጣም የሚጥሰው። ክልሎች ይሄ ፌዴራል መጅሊስ የምንለው ከክልሎች የተዋቀረ ነው። ክልሎች ዩኒታ የእነሱ የሌለበት ተሳትፏቸው በጠቅላላ ጉባኤነት ካልተሳተፉ ሰነድ በማጽደቅ ላይ ካልተሳተፉ ዝም ብሎ ድምፅ በማሰማት ብቻ የእነሱ ሀሳብ ሁለት ሀንድ ፒክድ የሆኑ ግለሰቦች መጥተው የሚያጸድቁት አይነት መሆን የለበትም። ሲጀምር ፕሮሲጀራል ችግር አለበት። አሁንም የመተዳደር ችግር አይደለንም ያለብን። አስርም ይምጣ የትኛውም ይምጣ እኛ ተቋሙ ተቋም እንዲሆን ነው የምንፈልገውና ወደዛ ለመሄድ ይሄ ሁሉ 23 ብቻ 25 ብቻ ራሳቸውን ነጥለው ሌሎቹን ከሸራተንም የመነጩትንም ይሆን ከሌላም ከክልል የመጡትን ጠቅላላ ጉባኤ አባላት የማይቀበል አካሄድ ህጋዊነቱ ትልቅ ጥያቄ ውስጥ ነው የሚገባው። ሁለተኛ አሁን በረመዳን ውስጥ መቀጠል የማይቻልበት ምንድን ነው ምክንያት? ወደ ሸዋል የሚሄድበት በቂ ምክንያት የለም። ጊዜ ለመግዛትና ከዛ በኋላ ሀጅ ነው የሚባለው፣ ከዛ በኋላ እየተባለ ሌላ ጊዜ ለመግዛት የሚደረግ ጥረት ነው እንጂ እውነትም ለህዝብ ተቋሙን በትክክል ለማስተካከል የታሰበ አይመስልኝም። መልካም ዶክተር፣ እንግዲህ ምናልባት ከጊዜ ጥረት ጉዳይ ሙሉ በሙሉ ሀሳባችንን ለመቋጨት ቢቸግረንም በሚቀጥሉት ጊዜያት ይህንን ጉዳይ አንስተን እዚህ እንነጋገራለን የሚል ግምት አለን። ወቅቱ ረመዳን ነው። እንግዲህ በንዴት ወቅት ይቅርታ ማድረግን፣ በችግር ጊዜ ቸር መሆንን፣ ምንም ማድረግ በማይቻልበት አጋጣሚ ውስጥ ጨዋ ሆኖ መገኘትን፣ እውነትን ለመስማት ለማይፈልግ ሰው ደፍሮ እውነትን መናገር፣ እነዚህ ጥሩ ነገሮች ናቸው። እንግዲህ ለዛሬ እያዘጋጀናቸው ፕሮግራሞች እነዚህ ነበሩ። በሚቀጥሉት ጊዜያት መሰል ፕሮግራሞችን አዘጋጅተን እስከምንመጣ እኔ ዳር ሰማ ሶሪ ፕሮግራሜን እየመራው ዘላለም ደግሞ ከስቱዲዮ ቴክኒክ ክፍሉ እናንተና እኛን ከማገናኘት ጀምሮ ድምፅ በጥራት እናንተ እንድታገኙ ከፍተኛ ጥረት ሲያደርግ የቆየ ቴክኒሽያናችን ነው። እንግዲህ እንግዳችንም ዶክተር ጀማል በሌላ ጊዜ እንግዳችን እንደሚሆኑ በዚሁ ርዕሰ ጉዳይ ላይ ተስፋ አደርጋለሁ። ለዛሬ ያለን ዝግጅት ይሄ ነበር። በሚቀጥለው ሳምንት በተመሳሳይ ፕሮግራም እስከምንገናኝ ሰላም ሁኑ። የሀገር መልክን በአዋሽ